ሰላም ሰላም፣ ጤና ይስጥልኝ ውድ የዚህ ቻናል ተከታታዮች፣ በያላችሁ በሰላማችሁ ይብዛ። እኔ በጣም ደህና ነኝ። እንኳን ወደ ዲጂታል ወርልድ ዩቲዩብ ቻናል በሰላም መጣችሁ። ዛሬ ደግሞ በአዲስ ቪዲዮ ተገናኝተናል። የቪዲዮችን ርዕስም የሚያተኩረው በጀነራል ፊዚክስ ለመጀመሪያ ዓመት የዩኒቨርሲቲ ተማሪዎች ላይ ወይም ደግሞ ፍሬሽማን ኮርስ አሴ ኮመን ኮርስ የሚሰጠውን የጀነራል ፊዚክስን እያየን እንገኛለን። ዛሬ ቻፕተርቱን እንጀምራለን እና ቪዲዮውን ስትጀምሩ ላይክ፣ ኮመንት እና ሳብስክራይብ ማድረግ እንዳትረሱ። ምክንያቱም ለቪዲዮ ለብዙ ለዩኒቨርሲቲ ተማሪዎች ይጠቅማል ብዬ አስባለሁ እና እንዲዳረስ አድርጉ፣ ለተለያዩ ጓደኞቻችሁም ሸር አድርጉ እና ዛሬ በዚህ ቪዲዮ እስከ መጨረሻው ቪዲዮን ካያችሁት የምናተኩርባቸው ርዕሶች ኪነማቲክስ ኤንድ ዳይናሚክስ ኦፍ ፓርቲክልስ፣ እሱን እናያለን። በሁለተኛ ደረጃ ኪነማቲክስ ኢን ዋን ዳይሜንሽናል ኤንድ ቱ ዳይሜንሽናል ሞሽን እናያለን። በሁለተኛ ደረጃ ዲስፕሌስመንት፣ ቬሎሲቲ ኤንድ አክሰሌሬሽን ኢን ዋን ዳይሜንሽን ኤንድ ቱ ዳይሜንሽናል ሞሽን እናያለን። ይሄም ማለት ምን ማለት ነው? ሌላ ትልልቅ መጽሐፎች ጋር ስታዩ ለምሳሌ እንደ ለኮሌጅ ፊዚክስ ወይም ጀነራል ሰርቫይ ፊዚክስን ስታነቡ፣ ሌላም ይሄ ጀነራል ፊዚክስ ዩኒቨርሲቲ ፊዚክስ ምናምን የሚሉ መጽሐፎችን ትልልቅ መጽሐፎችን ስታነቡ፣ እነዚህ አሁን የምናያቸው ይሄ ቻፕተር ኦልሞስት ሜቢ ሶስት ቻፕተር ምናምን አካባቢ ሆኖ ነው የሚመጣው። በተለይ አሁን ሞሽን ኢን ዋን ዳይሜንሽን ኤንድ ሞሽን ኢን ቱ ዳይሜንሽን በሁለት ቻፕተር ነው የሚጠቃለለው። ሞሽን ኢን ዋን ዳይሜንሽን አንድ ቻፕተር፣ ከዛም ሞሽን ኢን ቱ ዳይሜንሽን ትቀጥላላችሁ ማለት ነው። ከዛ በዛ ውስጥ ያሉ አስ ኤግዛምፕሎችንም እናያለን። በአራተኛ ደረጃ ሞሽን ዊዝ ኮንስታንት አክስሌሬሽን የሚለውን እናይና የተወሰኑ ኤግዛምፕሎችን አንድ ሁለት ሶስት ኤግዛምፕሎችን እናይና የዛሬ ቪዲዮችን እናጠቃልላለን ማለት ነው። ቀጥታ ወደ ቪዲዮችን እንገባለን። እሺ ኪነማቲክስ ኤንድ ዳይናሚክስ ኦፍ ፓርቲክልስ የሚለውን እናያለን። ያው እንደነገርኳችሁ እሱን ስናይ ዋና ዋና የምናያቸው ነገሮች መካኒክስ ዘ ስተዲ ኦፍ ፊዚክስ ኦፍ ሞሽንስ የስ ፊዚክስ ኦፍ ሞሽንስ ኤንድ ሃው ኢት ሪሌትስ ቱ ዘ ፊዚካል ፋክተርስ ዛት አፌክት ዘም ላይክ ፎርስ፣ ማስ፣ ሞመንተም ኤንድ ኢነርጂ። ሞስት ኦፍ ዘ ታይም አሁን መካኒክስ የምንለው ነገር ኢንጀነራል ሲጠና ምንድን ነው ዘ ፊዚክስ ሞሽን ኦፍ ሃው ኢት ሪሌትስ ቱ ዘ ፊዚካል ፋክተርስ አፌክት ዘም ላይክ ፎርስ፣ ማስ፣ ሞመንተም እና ኢነርጂ። አሁን ነገሮች ሲንቀሳቀሱ ወይም ማንኛውም ነገር ሲንቀሳቀስ ከፎርስ ጋር ከማስ ጋር ከሞመንተም እና ከኢነርጂው ጋር ያለውን ግንኙነት የምናጠናበት የፊዚክስ ዘርፍ ምን ይባላል? መካኒክስ ይባላል ማለት ነው። እንደምታውቁት ፊዚክስ በላወር ግሬድ ክላሳችሁ በብዙ እንትኖች እንደሚከፈል ታውቃላችሁ። ለምሳሌ ኪነማቲክስ የምንለው ቴርሞዳይናሚክስ የሚባል አለ፣ ኦፕቲክስ ምናምን ታስታውሳችኋላችሁ፣ እነሱ ማለት ነው። ወደ እነሱ አሁን ዲቴል አንገባ። ስለዚህ ዛሬ ግን ከነሱ ፓርቶች ውስጥ አንዱ ማን እናያለን? መካኒክስ ማለት ነው። ከዛ መካኒክስ ሜይ ቢ ዲቫይድድ ኢንቱ ቱ ብራንችስ። አሁን ደግሞ መካኒክስ ደግሞ ወደ በሁለት ብራንች ምን ይላል ይጠናል፣ ወይም በሁለት ብራንች ምን ይላል ይከፈላል። ዲቫይድድ ኢንቱ ቱ ብራንችስ ዞሳር ዳይናሚክስ ኤንድ መካኒክስ ሶሪ ኪነማቲክስ። አሁን ዋት ዘ ዲፈረንስ ቢትዊን ዳይናሚክስ ኤንድ ኪነማቲክስ? አሁን መካኒክስን በሁለት ስንከፍለው ምንን መሰረት አድርገን ነው በሁለት ምን ከፍለው? ዝም ብሎ አሁን እዚህ ጋር ስታጠኑ በደንብ እያያችሁ ነው መሄድ ያለባቸው። ዳይናሚክስ ስንል ምን ማለት ነው? ዊች ዲልስ ዊዝ ዘ ሞሽን ኦፍ ኦብጀክትስ ዊዝ ኢትስ ኮዝ ፎርስ። አሁን ዳይናሚክስ ሲባል ምንድን ነው? የሆነን ኦብጀክት የማንኛውንም ኦብጀክት እንቅስቃሴውን ማጥናት ስንፈልግ ምንድን ነው ከዛ ያሳደረበትን ፎርስም በተጨማሪ እንላለን እናጠናን። ስለዚህ ዳይናሚክስ ዊች ዲልስ ዊዝ ዘ ሞሽን ኦፍ ኦብጀክትስ ዊዝ ኢትስ ኮዝ ዊዝ ፎርስ በት ኪነማቲክስ ዲስክራይብስ ዘ ፖሲብል ሞሽንስ ኦፍ ኤ ቦዲ ኦር ሲስተም ኦፍ ቦዲስ ዊዛውት ኮንሲደሪንግ ዘ ኮዝ ኦፍ ሞሽን ሶሪ ፎርስ። ኪነማቲክስ ግን ከዳይናሚክስ የሚለይበት ምክንያት ምንድን ነው? የሆነን ኦብጀክት እንቅስቃሴ ስናጠና ምኑን ኮንሲደር አናደርግም? ኢፌክት ኦፍ ፎርሱ ምን አናደርግም? ግምት ውስጥ አናስገባም። ወይም ጭራሽ ስለ ፎርሱ ምንድን ነው ምንም ማንሳት ራሱ አይጠበቅብንም ማለት ነው። ስለዚህ ለምሳሌ አሁን እንደምታውቁት የሆነን ኦብጀክት ቬሎሲቲውን፣ ስፒዱን፣ ዲስፕሌስመንቱን ስታጠኑ፣ አክሰሌሬሽኑን ስታጠኑ ኢን ዋን ዳይሜንሽን ኢንቱ ዳይሜንሽን ሊሆን ይችላል። ዊዛውት ኮንሲደሪንግ ፎርስ ከሆነ ምንድን ነው እያጠናችሁ ያለው ማለት ነው? ኪነማቲክስ ነው ማለት ነው። እናየዋለን አሁን ወደ ታች ስንሄድ ኦልተርኔቲቭሊ መካኒክስ ሜይ ቢ ዲቫይደድ አኮርዲንግ ቱ ዘ ካይንድስ ኦፍ ሲስተም ስተዲስ። አሁን ደግሞ በአኮርዲንግ ቱ ሲስተም ስተዲስ
ሜካኒክስን በተለያየ መንገድ ከፋፍለን ልናጠናው እንችላለን። የመጀመሪያው ምን ሊሆን ይችላል? ዘ ሲምፕለስ መካኒካል ሲስተም። የስ አሁን ደግሞ ሲምፕለስ መካኒካል ሲስተም እሺ ኢዝ ዘ ፓርቲክል ዲፋይንድ አስ ኤ ቦዲ ሶ ስሞል ዛት ኢዝ ኢትስ ሼፕ ኤንድ ኢንተርናል ስትራክቸር ኦፍ ኖ ኮንሲኩዌንስ ዘ ጊቭን ፕሮብለም። የስ አሁን ሞስት ኦፍ ዘ ታይም አሁን መካኒክስን ስታጠኑ ወይም ኢንጀነራል በቃ ፊዚክስ ላይ ጥናት ስታጠኑ ምንድን ነው የምታደርጉ? ማንኛውንም ኦብጀክት እንትን ኦብጀክቱ ማሱ ትልቅም ይሁን ትንሽም ይሁን አሴ ፓርቲክል ነው ኮንሲደር የምናደርገው። ያ ማለት ምን ማለት ነው? ዘ ሲምፕለስት መካኒካል ሲስተም ኢዝ ዘ ፓርቲክል ዲፋይንድ አስ ኤ ቦዲ ሶ ዛት ሶ ስሞል ዛት ኢትስ ሼፕ ኤንድ ኢንተርናል ስትራክቸር አር ኖት አር ኦፍ ኖ ኮንሲኩዌንስ ኢን ዘ ጊቭን ፕሮብለም። አሁን የሆነን ፕሮብለም የተሰጠንን ኦብጀክት ፕሮብለሙን ማጥናት ስንፈልግ ስለዚህ ዘ ሲምፕለስ መካኒካል ሲስተም አድርገን ከወሰድ ነው ምንድን ነው የሸፑና ኢንተርናል ስትራክቸሩ ምን አያደርግም ጥናታችን ላይ ምንም ኢፌክት አያሳድርም ነው። ስለዚህ ሞር ኮምፕሊኬትድ ኢዝ ዘ ሞሽን ኦፍ ዘ ሲስተም ኦፍ ቱ ኦር ሞር። አሁን ግን አሁን ለምሳሌ ሁለት እና ከዛ በላይ የሆኑ ነገሮች እንቅስቃሴን ማጥናት ስንፈልግ ዛት ኤግዘርትስ ፎርስ ኦን ዋን አናዘር ኤንድ ፖሲብሊ አንደርጎ ፎርስስ ኢዝ ኤግዘርትድ ባይ ቦዲስ አውትሳይድ ኦፍ ዘ ሲስተም። አሁን እዚህ ጋር ምን እያልን ነው ማለት ነው? እንደምታዩት አሁን ስለ ሴንሱ ምንድን ነው? ዳይናሚክስ ነው። ዳይናሚክስ ነው የሚሆነው ማለት ነው። ለምሳሌ የሆነን ኦብጀክት ወስዳችሁ የዛን ሁለትና ከዛ በላይ የሆኑ ኦብጀክቶችን ወሰዳችሁ የነዛን ኦብጀክቶች እንቅስቃሴ ማጥናት ብትፈልጉ ስለዚህ ምን እንትን ጥናታችሁ ምን ይሆናል? ሞር ኮምፕሌክስ ሳይሆን ይሆናል ማለት ነው። ስለዚህ አሁን ከዛ እንደገና ደግሞ ዘ ፕሪንሲፕልስ ኦፍ መካኒክስ ሃቭ ቢን አፕላይድ ቱ ስሪ ጀነራል ሪሌምስ ኦፍ ፌኖሚና። አሁን ዘ ፕሪንሲፕል ኦፍ መካኒክስ በአፕላይድ ቱ ስሪ ጀነራል ሪሌምስ ኦፍ ፌኖሚና በሶስት ሁኔታዎች ደግሞ ምን ከፍለን ልናጠናው እንችላለን። አሁን የመጀመሪያው ፌኖሚና ምን ይላል፣ ሁለተኛው፣ ሶስተኛው እያለን አንድ ባንድ እያየን እንሄዳለን ማለት ነው። ፈጠን ፈጠን እያለን እሺ። The motions of such celestial bodies such as stars, planets and satellites can be predicted with great accuracy thousands of years before they occur. ለምሳሌ አሁን celestial bodies ለምሳሌ ስለ ስራተስ ፀሐይ ማጥናት ብንፈልግ፣ ስለ ከዋክብት ፕላኔትስ ሳተላይት የተለያዩ ሳተላይቶች ማጥናት ብንፈልግ can be predicted with a great accuracy thousands of years before ዘይ ኦከራው ከመገናኛ እነዚህ ነገሮች ከመገኘታቸው በፊት ያለውን ነገር ማጥናት ብንፈልግ ምንድን ነው በጣም ጥንቃቄ የሚያስፈልገው ጥናት ነው ማለት ነው። እሺ ዘ ሰከንድሪ ሪለም ደግሞ ስንወስድ ዘ ኦርዲናሪ ኦብጀክትስ ኦን አርዝ ዳውን ቱ ማይክሮስኮፒክ ሳይዝ። አሁን ደግሞ የሆነ ኦብጀክት የተለያዩ ኦብጀክቶች ምንድ ላይ መሬት ላይ ያሉ ሳይዛቸው ምንድን ነው ማይክሮስኮፒክ ሳይዝ ነው ያላቸው ብለን ኮንሲደር የምናደርጋቸው ማለት ሙቪንግ አት ስፒድስ ማች ላወር ዛን ዛቶ ላይት። አሁን ምንድን ነው ይሄ ሲባል ምንድን ነው ለምሳሌ መሬት ላይ አሉ ተብሎ የሚታሰቡ ማይክሮስኮፒክ ሳይዝ ያላቸው ኦብጀክቶች ስፒዳቸው ራሱ እንቅስቃሴያቸው ምንድን ነው ከምንድን ነው ከፀሐይ ሲንቀሳቀሱ ከፀሐይ ብርሃን ባነሰ ስፒድ ይንቀሳቀሳሉ ብለን የምናስባቸው አር ፕሮፐርሊ ዲስክራይብድ ባይ መካኒክስ ዊዛውት ሲግኒፊካንት ኮሬሽንስ ይላል። እሺ ዘ ኢንጂነር ሁ ዲዛይንስ ብሪጅስ። አሁንም ደግሞ እንደገና እዚህ ጋር በደንብ ትኩረት ያስፈልጋል። ዘ ኢንጂነር ሁ ዲዛይንስ ብሪጅስ ኤርክራፍትስ ሜ ዩዝ ዘ ኒውተንስ ላውስ ኦፍ መካኒክስ ዊዝ ኮንፊደንስ ኢቨን ዞ ዘ ፎርስስ ሜ ቢ ቬሪ ኮምፕሊኬትድ ኤንድ ዘ ካልኩሌሽን ሹድ ላክ ዘ ቢዩቲፉል ሲምፕሊሲቲ ኦፍ ሴሊስቲያል መካኒክስ። ለምሳሌ እዚህ ጋር እያለን ያለውም ለምሳሌ አንድ ኢንጂነር እንበልና ስለተለያዩ ብሪጆች ማጥናት ቢፈልግ ለምሳሌ በየቦታው ስትሄዱ የምታገኟቸው ብሪጆች አሉ፣ በየከተማው ምናምን የተለያየ ሀገር አቋርጣቸው ስትሄዱ ምናምን የምታያቸው ብሪጆች አሉ። እና እነሱም ስለነ ብሪጅ አሰራር ማጥናት የሚፈልግ አንድ ኢንጂነር፣ እንዲሁም ደግሞ ስለ ኤርክራፍት ስለ አውሮፕላኖች ሊሆን ይችላል፣ ስለ ጄት ምናምን የጦር አውሮፕላን ሊሆን ይችላል። ስለ እነሱ ማጥናት ቢፈልግ ምን ማድረግ አለበት? ግዴታ ኒውተንስ ላውስ ኦፍ ሞሽን ሶስቱን የኒውተን ህጎች ምን ማድረግ አለበት? መተግበር አለበት። ሲተገብር ግን ምንድን ነው ያለምንም ማመንታት ወይም ያለምንም ፍርሃት ማለት ነው፣ ወይም በኮንፊደንስ ነው የሚተገብራቸው። ኢቨን ዞ ዘ ፎርስስ ሜይ ቢ ቬሪ ኮምፕሊኬትድ፣ ነገር ግን ሶልቮ አሁን ለምሳሌ ልክ ስለ ብሪጅ ስናወራ ስለ ኤርክራፍት ምናምን ስናወራ ለምሳሌ እንበልና ስለ ብሪጅ ስናወራ ብሪጁ እንዴት ነው ኢኩሊብረም የተቀመጠው የሚለውን ስታቲክ ኢኩሊብረም ነው ወይስ ዳይናሚክ ኢኩሊብረም ነው የሚለውን ምንድን እንላለን እናጠናለን። እንዲሁም ደግሞ ቴርሞዳይናሚክ ሲስተምስ ምን ይመስላል ምናምን የሚለው
ስናጠና ምንድነው ይሄ ነገር ኮምፕሊኬትድ እየሆነ ነው የሚሄደው ማለት ነው። ነገር ግን ኮምፕሊኬትድ ቢሆንም ሁሉ ግን ምንድነው ስናጠና ግን ግዴታ በኮንፊደንስ ማጥናት አለብን ነው። ዘ ካልኩሌሽንስ ላክ ዘ ቢዩቲፉል ሲምፕሊሲቲ ኦፍ ዘ ሴሌስቲያል መካኒክስ። ስለዚህ ካልኩሌሽኑ ምን ሊያሳጥብን ይችላል፣ ያን የፈለግነውን ነገር ምን ሊልብን ይችላል፣ በጥንቃቄ ካልሰራ ነው ሊያጠፋብን ይችላል ማለት ወይም ደግሞ ወደ ምንፈልገው ነገር ላንደርስ እንችላለን። ስለዚህ ካልኩሌሽኑን ስንሰራ በጥንቃቄ መስራት አለብን ነው። ዘ ሰርድ ፌኖሚና ኦፍ ኮምፕራይዝስ ዘ ቢሄቪየር ኦፍ ማተር ኤንድ ኤሌክትሮማግኔቲክ ራዲሽን ኦን ዘ አቶሚክ ኤንድ ሳብ አቶሚክ ስኬል። አሁን በሶስተኛ ደረጃ ደግሞ መካኒክስን ስናጠና ምንድን ነው ዘ ቢሄቪየር ኦፍ ማተር። ለምሳሌ አሁን ስለ ማተር ስናጠና ማተር ኢዝ ኤኒቲንግ ዛት ሀብ ማስ ኤንድ ኦኮፓይስ ስፔስ የምንለው ነገር ማለት ነው። ለምሳሌ አሁን ስለ ማተር ስናጠና ለምሳሌ በማተር ውስጥ ምን ሊኖር ይችላል? ፒውር ሳብስታንስ ምናምን አለ። ፒውር ሳብስታንስን ደግሞ እየከፋፈልን ኤለመንት፣ ሜታልስ፣ ነን ሜታልስ ምናምን እያልን እየከፋፈልናቸው እንሄዳለን። እና እነሱ ማጥናት ብንፈልግ እሺ፣ እንደገና ደግሞ ኤሌክትሮማግኔቲክ ራዲሽንን ራሱ ማጥናት ብንፈልግ ኦን ዘ አቶሚክ ኤንድ ሳብ አቶሚክ ስኬል ማጥናት ብንፈልግ ይሄ ራሱ ምንድነው የራሱን የቻለ ሌላ መካኒዝም ነው ማለት ነው። እሺ ስለዚህ ኢንትሮዳክሽኑ ከሞላ ጎደል ይህን ይመስላል። እሺ 2.1 ኪኔማቲክስ ኢን ዋን ኤንድ ቱ ዳይሜንሽንስ ይላል። የስ አሁን ዳይናሚክስን አልነካንም ኪኔማቲክስን ብቻ ልናይ ነው ማለት ነው። ዛት ሚንስ ዊዛውት ኮንሲደሪንግ ዘ ኢፌክት ኦፍ ፎርስ ማለት ፎርስ ምንም ኮንሲደር ሳናደርግ በአንድ ዳይሜንሽን ወይ ማለት በአንድ ዳይሜንሽን ሲባል አሎንግ ዘ ኤክስ አክሲስ ኦር አሁን ለምሳሌ በኤክስ አክሲስ ምንንቀሳቀስ ቢሆን የሆነ ኦብጀክት ልክ እንደዚህ እየተንቀሳቀሰ ከሆነ አሎንግ ዋይ አክሲስ ብቻ ከሆነ በዋይ አክሲስ ብቻ የሚንቀሳቀስ ኦብጀክት ቢኖር ለምሳሌ በዋይ አክሲስ ዋን ዳይሜንሽን ሲባል ልክ እንደዚህ ነው ወይ በዋይ ካልሆነ ደግሞ በኤክስ ከሁለት በአንድ ላቱ ዳይሬክሽን ሲንቀሳቀስ ማለት ቱ ዳይሜንሽን ማለት ግን አሎንግ ኤክስ ኤንድ ዋይ አክሲስ ማለት ነው። በኤክስም በዋይም ዳይሬክሽን ሲንቀሳቀስ ለምሳሌ እንደዚህ ሲባል በሁለቱም ዳይሬክሽን አንድ ኦብጀክት በአንድ ይንቀሳቀሳል ለማለት አይደለም። ለምሳሌ ምንድን ነው የሆነ ኮኦርዲኔቲንግ ሲስተሙ በሆነ ኮኦርዲኔት ሲስተም ይሄዳል ነዋል። ለምሳሌ ኳድራንት አስታውሳለሁ። ለምሳሌ ኦብጀክቱ ልክ እንደዚህ አሰማንግል ፍሮም ዘ ፖዘቲቭ ኤክስ አክሲስ ተነስቶ መሄድ ቢሆን ማለት እኮ እንደ ማለት ነው። ወይም ደግሞ ቱ ዘ ኔጌቲቭ ኤክስ አክሲስ ከኔጌቲቭ ኤክስ አክሲስም በሆነ አንግል ያክል ተነስቶ ቢሄድ እሱን ለማጥናት ነው። ለምሳሌ ይሄ አሁን ይሄ ቱ ዳይሜንሽናል ሞሽን ነው። አሁን በደንብ እየገባን ስንሄድ እያየ ነው እንሄዳለን ማለት ነው። ስለዚህ ኬኔማቲክስ ኢን ዋን ኤንድ ቱ ዳይሜንሽናል ሞሽን። እሺ የፎርማል ስተዲ ኦፍ ፊዚክስ ቢግንስ ዊዝ ኬኔማቲክስ። በቃ የፊዚክስ ጥናት የሚጀምረው ከየት ነው? ኬኔማቲክስ ላይ ነው የሚጀምረው ማለት ነው። ዳይናሚክስ ላይ ዘለን ከገባን ምንድን ነው በጣም ጥናቱ ራሱ ኮምፕሌክስ ነው የሚሆነው መጀመሪያ ላይ። ምክንያት ምን ማድረግ አለብን ስንጀምር ከሲምፕል ቱ ኮምፕሌክስ መሄድ አለብን ማለት። ስለዚህ የፎርማል ስተዲ ኦፍ ፊዚክስ ቢግንስ ዊዝ ኬኔማቲክስ ከየት ነው የሚጀምረው? ከኬኔማቲክስ ዘ ወርድ ኬኔማቲክስ ከምስ ፍሮም ዘ ግሪክ ወርድ ኬነሲስ ሚኒንግ ሞሽን። ኬኔማቲክስ ማለት ምን ማለት ነው? እንቅስቃሴ ማለት ነው። ስለዚህ ኢዝ ሪሌትድ ቱ አዘር እንግሊሽ ወርድ ሰች አስ ሲኒማ ሙቪስ ኤንድ ኬኔሲዮሎጂ ዘ ስተዲ ኦፍ ሂውማን ሞሽን። ይሄ የታይሞሎጂካል ዲፊኒሽኑ ነው። እሱ ያን ያክል እንትን አይደለም። እሺ ኬኔማቲክስ ኢዝ ዘ ብራንች ኦፍ መካኒክስ ዛት ዲስክራይብስ ዘ ሞሽን ኦፍ ኦብጀክትስ ዊዛውት ሪፈረንስ ቱ ዘ ኮዝ ኦፍ ሞሽን። ኬኔማቲክስ ማለት ምን ማለት ነው? ከመካኒክስ ብራንቾች አንዱ ነው። እሺ ከዛም የሚያጠናውም ምንድን ነው? ስለሆነ ኦብጀክት ምንድን ነው? ሞሽን ነው። ዊዛውት ግን ምንድን ነው? ዊዛውት ኮንሲደሪንግ ዘ ኢፌክት ኦፍ ኮዝ ኦፍ ሞሽን። አሁን ሞሽኑ የተፈጠረበትን ኢፌክት ግን ምን አያደርግም? ኮንሲደር አያደርግም። ዛት ሚንስ ምንድን ነው? ፎርስስ። ለምሳሌ ፎርስስ ሲባል የፎርስ አይነቶች ብዙ ናቸዋል። እነሱ ፎርሶች ለምሳሌ ግራቪቴሽናል ፎርስ ሊሆን ይችላል፣ ኤሌክትሪካል ፎርስ፣ ማግኔቲክ ፎርስ። በጣም ብዙ ፎርሶች አሉ ባይ ኔቸር የምናገኛቸው ማለት ነው። ስለዚህ እነሱም ፎርሶች ፍሪክሽናል ፎርስም ሊሆን ይችላል፣ ድራግ ፎርስም ሊሆን ይችላል። ልክ እንደዚህ እንደዚህ አሁን እንደዚህ እንደዚህ አይነት ፎርሶች ምን ያሉ ምናንል ኮንሲደር አናደርግም። ስለዚህ ኦልሬዲ ምንድነው ሲምፕሊ ነው የምናጠናው ማለት ነው። ምንድን ኬኔማቲክስ። እሺ ኬኔማቲክስ ኢዝ ኮንሰርንድ ኦን አናላይዚንግ ዘ ኬኔማቲክ ኳንቲቲስ ዩዝድ ቱ ዲስክራይብ ሞሽን። ስለዚህ ኬኔማቲክስ ኢዝ ኮንሰርንድ ኦን ምንድን ነው የሚያደርገው? አናላይዚንግ ዘ ኬኔማቲካል ኳንቲቲስ። ኬኔማቲካል ኳንቲቲስ የሚባሉት ለምሳሌ በትንሹ ስንጀምር ዩዝድ ቱ ዲስክራይብ ሞሽን ሰች አስ ቬሎሲቲ፣ አክሰሌሬሽን፣ ዲስፕሌስመንት፣ ታይም ኤንድ ትራጀክተሪ። ትራጀክተሪ የስ ከነዚህ ነው የምንጀምረው ማለት ነው። ስለዚህ ለምሳሌ አሁን ቬሎሲቲ ስናጠና ምንድነው በዋን ኦር ቱ ዳይሜንሽን ስናጠና ቬሎሲቲውን ስለሆነ ኦብጀክት ቬሎሲቲ ማጥናት ብንፈልግ ስለ አክስሬሌሽኑ ዲስፕሌስመንት ታይም
እንደገና ትራጀክተሪ ትራጀክተሪ ሲባል ምንድነው የሚሄደው ወደ ፕሮጀክታይል ሞሽን ይገባል ማለት ነው። ስለዚህ ፕሮጀክታይል ሞሽን ላይ ይሄን ኮንሰፕት እናየዋለን ማለት ነው። ስለዚህ ኢንትሮዳክሽን ፓርቱን ተርሞቹን በደንብ እያያችሁ መሄዱ ጥሩ ነው። ኦብጀክትስ አር አራውንድ ኢን ሞሽን ኦል አራውንድ አስ ኢን ዘ ዩኒቨርስ ምንም የማይንቀሳቀስ ነገር የለም። እሺ ኦብጀክትስ አር ኢን ሞሽን ኦል አራውንድ አስ። ስለዚህ ፕላኔትስ ሙቪንግ አራውንድ ዘ ሰን የስ ፕላኔቶች ምንድን ነው በፀሐይ ዙሪያ ምን ይላሉ ይንቀሳቀሳሉ። ካር ሙቪንግ አሎን ኤሮድ። እሺ መኪና ደግሞ በመንገድ ላይ ይንቀሳቀሳል። እሺ ብለድ ፍሎዊንግ ስሮ ቬንስ የስ። ይህም ለባዮሎጂ ላይ የባዮሎጂ ትምህርታችሁ ላይ ታስታውሳለህ። ኢትሲ አር ሰም ኤግዛምፕልስ ኦፍ ሞሽን። ለምሳሌ በቃ እንግዲህ ምንድን ነው ማንኛውም ነገር ምንድን ነው በመሬት ላይ ወይም በዩኒቨርስ ላይ ያለ ማንኛውም ነገር ምንድን ነው ይንቀሳቀሳል ነው ብለን ኮንሲደር የምናደርገው ማለት ነው። እውነትም ነው። ስለዚህ አሁን ኦልሞስት እየገባን ነው ወደ ዋናው ሀሳባችን። ስለዚህ ዲስፕሌ አሁን ምን ደግሞ ምን እናያለን? ቅድም እንደነገርኳችሁ ዲስፕሌስመንት ቬሎሲቲ ኤንድ አክሰሌሬሽን ኢን ዋን ኤንድ ቱ ዳይሜንሽናል ሞሽን። ስለዚህ አሁን ዲስፕሌስመንትን በዲስፕሌስመንት ቬሎሲቲ እና አክሰሌሬሽን በዋን ዳይሜንሽናል ሞሽን እንዴት ነው የምናጠናው? እሺ ቱ ዲ ሞሽን ሲሆንስ እንዴት ነው የምናጠናው የሚለውን በደንብ እናያለን ማለት። ስለዚህ ዲፊኒሽን ኪኔማቲክ ኳንቲቲስ አሁን ከዲፊኒሽን ነው የምንጀምር። ካይኔማቲክ ኳንቲቲ ላይ ለምሳሌ ከዲፊኒሽን ስንጀምር ፖዚሽን ላይ ልንጀምር ነው። ፖዚሽን ስለዚህ ፖዚሽን ሚንስ ዘ ሎኬሽን ኦፍ አን ኦብጀክት ዊዝ ሪስፔክት ቱ የቹዘን ሪፈረንስ ፖይንት ማለት ነው። ስለዚህ ፖዚሽን ማለት ዘ ሎኬሽን ኦፍ አን ኦብጀክት ዊዝ ሪስፔክት ቱ ዘቹዘን ሪፈረንስ ፖይንት። ለምሳሌ አሁን የሆነ ሪፈረንስ ፖይንት እዚህ ጋር ነው ብዬ ብነሳ እና ከዛ የሆነ ኦብጀክት እዚህ ጋር አለ ከሪፈረንስ ፖይንት አንጻር የሆነ ኦብጀክት ኤ የምትባለው ኦብጀክት እዚህ ጋር አለች ብዬ ባሳይ ስለዚህ ከሪፈረንስ ፖይንት አንጻር የሆነን ኦብጀክት ወይም የሆነን ነገር ማጥናት ብፈልግ እሱ ምን ይባላል ማለት ነው? ዘ ሎኬሽን ኦፍ አን ኦብጀክት ዊዝ ሪስፔክት ቱ የቹዘን ሪፈረንስ ፖይንት። ስለዚህ እንዲሁም አንድ የሆነን ነገር ተንቀሳቀሰ የምንለው ምንድን ስንል ነው እንላለን? የፖዚሽን ለውጥ ሲያመጣ ነው። ከሆነ ሪፈረንስ ፍሬም አንጻር የፖዚሽን ለውጥ ሲያመጣ ነው። እሺ ዲስፕሌስመንት ዘ ቼንጅን ፖዚሽን ኦፍ አን ኦብጀክት ዊዝ ሪስፔክት ቱ የጊቨን ሪፈረንስ ፍሬም። እሺ ዲስፕላስመንት ዘ ቼንጅን ፖዚሽን ኦፍ አን ኦብጀክት ዊዝ ሪስፔክት ቱ ኤ ጊቨን ሪፈረንስ ፍሬም። ያ ማለት ዛት ሚንስ ምን ማለት ነው? ዲስፕላስመንት ማለት ዘ ቼንጅን ፖዚሽን ኦፍ አን ኦብጀክት ዊዝ ሪስፔክት ቱ ኤ ጊቨን ሪፈረንስ ፍሬም። ለምሳሌ የሆነ ሪፈረንስ ፍሬም አለ ከዚህ ታስቀምጣላችሁ እንበልና ከዛ የሆነ ኦብጀክት እንደዚህ እየተንቀሳቀሰ ነው ብላችሁ ብታስቡ፣ ስለዚህ የተነሳችሁበትን ሪፈረንስ ፍሬም ኤስ ኢንሻል አድርጋችሁ ብትወስዱ፣ ዲስፕላስመንት ደግሞ ቬክተር ኳንቲቲ ዛት ሚንስ ኢት ሃዝ ቦዝ ማግኒቲዩድ ኤንድ ዳይሬክሽን ሁለቱንም ስላለው ምንድን ነው አሮ ኦቨር ዘ ሄድ እያደረጋችሁ ትጽፋላችሁ፣ ምክንያቱም በእጃችሁ ነው ካልኩሌት የምታደርጉት። እሺ ከዛ እዚህ ጋር ደረሰ ብለን አሰብን። ሪፈረንስ ፍሬማችን እዚህ ነው ያስቀመጥ ነው። ስለዚህ ከዚህ ሪፈረንስ ፍሬም አንጻር የኦብጀክቱ እዚህ ደረሰ ብንል፣ ስለዚህ እዚህ ጋር ምን አለን ማለት ነው? ኤስ ፋይናል አለን ማለት ነው። የሆነ ታይም የሆነ አት ቲ ኢንሻል ላይ የሆነ ዲስፕሌስመንት ነበረው፣ ከዛ የሆነ የፖዚሽን ለውጥ ካመጣ በኋላ ምን አደረገ? ሽፍት አድርጎ የሆነ ቦታ ላይ አት ታይም ቲ ላይ ደረሰ ማለት ነው። ቲኤፍ ላይ ደረሰ። ስለዚህ እንደዚህ እያደረጋችሁ ማጥናት ይችላል። እሺ ፎር ዋን ዳይሜንሽናል ሞሽን ሲሆን ዲስፕላስመንቱ ምን ይሆናል? እሺ አሴ ሳምፕል እዚህ ጋር ካለው ላይ ማሳየት ይቻላል። ይሄው ለምሳሌ እዚህ ጋር በደንብ ነው የሚያሳያችሁ። እሺ ለምሳሌ ሪፈረንስ ፍሬማችን እዚህ ጋር ነች። እሺ ሶሪ ሪፈረንስ ፍሬማችንን ከዚህ ጋር ከዜሮ ዜሮ ኦሪጂን ወሰድ፣ ከዛ በኋላ ምንድን አለ? ከዛ ከሪፈረንስ ፍሬማችን አንጻር ኦብጀክቱ እዚህ ጋር ሲደርስ ኤክስ ኢንሻል ላይ ደረሰ እንላለን። ከዛ የሆነ ታይም የሆነ ጊዜ ከወሰደ በኋላ ደግሞ ምን ኤክስ ፋይናል ላይ ደረሰ ማለት ኤክስ ፋይናል ላይ ደረሰ። ስለዚህ ዲስፕላስመንት ማለት ምን ማለት ነው? ዘ ቼንጅ ኢን ፖዚሽን ኦፍ አን ኦብጀክት ዊዝ ሪስፔክት ቱ ጊቨን ሪፈረንስ ፍሬም፣ ከወሰነው ሪፈረንስ ፍሬም አንጻር የሆነ የፖዚሽን ለውጥ ማምጣት ምን ይባላል ማለት ነው? ዲስፕላስመንት። ስለዚህ ዲስፕላስመንት ኢዝ ጊቨን አስ ቼንጅ ኢን ኤክስ ዊች ኢዝ ኢኳል ቱ ኤክስ ፋይናል ማይነስ ኤክስ ኢኒሻል ማለት ነው። የስ ስለዚህ ይሄ ዋን ዳይሜንሽናል ሞሽን ሲሆን፣ እስኪ ቱ ዲ ሞሽን ሲሆንስ ምን ይመስላል የሚለውን ደግሞ እንየው። ሶሪ ቱ ዳይሜንሽናል ሞሽን ሲሆን አሁን የስ እዚህ ጋር በደንብ እያያችሁ እዚህ ጋር ቱ ዲ ሞሽን አለ። ቱ ዲ ሞሽን ይሄው እዚህ ጋር ቱ ዳይሜንሽናል ሞሽን። ቱ ዳይሜንሽናል ማለት ምን ማለት ነው? አሎንግ ኤክስ ኤን ዋይ ማለት ነው። ለምሳሌ እዚህ ጋር ዋይ አለ፣ እዚህ ጋር ሳይጻፍ ቀርቶ ነው እንጂ ኤክስ ሶሪ እዚህ ጋር ኤክስ አለች። በእርግጥ ግን እዚህ ጋር
ስለዚህ ሪፈረንስ ፍሬማችን ሞስት ኦፍ ዘ ታይም እዚህ ጋር 00 ኦሪጂን ነው ብለን بنነሳ ከኦሪጂን የተነሳ ብለን بنነሳ ከዛ ይሄ ኦብጀክት ምን ይኖረዋል አር ኢንሻል አለዋል አሪፍ እዚህ ጋር ተደረበ ስለዚህ ችግር የለም እኔ ከለር ስለሆነ እቺን አር ኢንሻል አድርጋችሁ ሰዱልኝ እቺ አር ኢንሻል ነች ከዛ ምን አለ አር ፋይናል አር ፋይናል ይሄ አር ኤፍ ነው በደንብ ይዩት አሁን አሴ ቬክተር ነው ይሄ ነገር በቬክተር እንትን ቻፕተር 1 ላይ እንዳየነው በቼፕተር እንትን ቬክተር ሳሚሽን ነው የምትጠቀመው ማለት ነው ስለዚህ እዚህ ጋር ምን አለ ቼንጅን እቺኛዋ ቼንጅን አር ነች ቼንጅን አሩ ይሄ ነው ምክንያቱም የሆነ ከአት ሰም ታይም ኢንተርቫል ቲ ኢኒሻል ላይ ተነስቶ አር ኢኒሻል ሄደ ከዛ የሆነ ቲ ፋይናል ላይ ሲደርስ እዚህ ቲ ፋይናል ሲባል ልክ እዚህ ጋር ሲደርስ ማለት ነው ምን አለ እዚህ ጋር ደረሰ እሺ የመጀመሪያ እንቅስቃሴውን ጨረሰ ማለት ከዛ ፋይናሉን ሊጀምረው ከዛ ፋይናሉ አት ታይም ኤፍ ላይ የት ደረሰ እዚህ ጋር ደረሰ ስለዚህ ይሄኛው ምንድነው ይቺኛዋ ቲ አይ ትሆናለች አይደል ይቺኛዋ ደግሞ ቲ ኤፍ ግን እንደዚህ ከምናደርግ ይልቅ እዚህ ጋር ይቺኛዋን ቲ ኤፍ ብትሏት ቲ አይ ብትሏት የተመረጠ ነው ይሄኛው ከማ ይሄ ታይም በሁለቱ መካከል ያለ ታይም ጋፕ ነው ግን ለምሳሌ ከዜሮ ዜሮ ኦሪጂን አንስቶ የመጀመሪያውን እንቅስቃሴ አጥኑ ብትባሉ የሆነ የምትጠየቁት ለምሳሌ ቬሎሲቲ ሊሆን ይችላል ዲስፕሌስመንቱ ልትጠየቁት ይችላሉ ለችም ምሳሌ ከዜሮ እስከ ሶስት ሰከንድ ምን ያክል ዲስፕሌስመንት ሄደ ምናምን ተብላችሁ በምትጠየቁ ሰዓት ታይሙን እንደዚህ እየከፋፈላችሁ ኮንሲደር ማድረግ ነው እዚህ ጋር ለምሳሌ ምን ሰራ ትሪያንግል ሰርቷል እዚህ ጋር ትሪያንግል ሰርቷል እዚህ ጋር ሬክታንግል ሰርቷል ኦልሞስት እሱን ኮንሲደር ማድረግ ነው እየገባን ስንሄድ በደንብ እያየነው እንሄዳለን ስለዚህ ዋን ዳይሜንሽናል ሞሽን ሲሆን ቼንጅን አር ማለት ምን ማለት ነው አር ፋይናል ማይነስ አር ኢኒሻል አር ፋይናሉ ማለት የትኛው ነው አር ፋይናሉ አር ኢኒሻሉ ይሄ ነው ከዚህ ጋር አር ፋይናል እዚህ ጋር አለ ስለዚህ አር ኢኒሻል ማለት ይሄ ነው ምንድነው ቬክተር ማቴማቲክስ ሜትሩ ማለት ስለዚህ አር ፋይናል ማይነስ አር ኢኒሻል ስለዚህ እንዲያርጋ ይሄ ኢኩዌሽን 1 ብላችሁ ይሄ ከዚህ እዚህ ጋር አንድ ኢኩዌሽን አለ ዲስፕሌስመንት ማለት ምን ማለት ነው ቼንጅን ዲስፕሌስመንት ሲጁስ ኳልቱ final displacement minus initial displacement as we consider from our reference frame እሺ displacement so the distance is the length of the path followed by the object አዎ distance ይባል ምን ማለት ነው distance ማለት the length of the path followed by an object እሺ displacement ስንል ግን ምንድን ማለት ነው the shortest path length an object follows አሁን የሆነ object የሆነን this ርቀት ለመሸፈን ሲፈልግ ምንድን ነው shortest path length ነው የሚለው ማለት ይሄ ምንድነው የሚባለው አንዳንድ ብልጣት ነው የሚባለው ለምሳሌ 100 በ100 ሆኖ የተሰራችን 1 ሄክታር መሬት ሙሉ ዙሪያውን ዙሮ ከመዞር ይልቅ በዲያጎናሉ ሄዶ መድረስ ይቀላል ስለዚህ እንደዚህ ዲስፕሌስመንት ኮንሰፕቹዋል እንደዚህ አይነት ነገሮችን ለማወቅ ነው የሚጠቅመው እሺ ከሶ ዲስታንስ ኢዝ ዘ ሌንግዝ ኦፍ ዘ ፓስ ፎሎድ ባይ ዘ ኦብጀክት ስለዚህ ዲስታንስ ማለት ማለት ነው ቶታል ፓስ ሌንግዝ ማለት ነው ስለዚህ ዲስታንስ ቶታል ማለት ነው ዲስታንስ ቶታል አሁን የሆነው ለምሳሌ የዚህን ኦብጀክት ዲስታንሱን ፈልጉ ብትባሉ የዚህን ኦብጀክት አስዩም ዛት ለምሳሌ ልክ ኦብጀክቱ አሁን ስታዩት እንደዚህ አይነት እንቅስቃሴ አደረገ ብላችሁ ብታስቡ ልክ እንደዚህ አይነት እንቅስቃሴ ስለዚህ አሁን እዚህ ጋር ምን አለው S1 ይቺኛዋን ሴድ S2 አይደል ይቺን ሴድ ደግሞ ምንድነው S3 ስለዚህ አሁን ዲስታንስ ማለት ምን ነው ቶታል ፓዝ ሌንግዝ ማለት ነው ዘ ቶታል ፓዝ ሌንግዝ ማለት ሙሉ ኦብጀክቱ የተንቀሳቀሰው መደማመር ነው ስለዚህ እዚህ ጋር S1 አለ እዚህ ጋር S2 አለ እዚህ ጋር S3 አለ አይደል ስለዚህ ዘ ቶታል ፓዝ ሌንግዝ ስለሆነ ዲስታንስ ማለት ምንድነው S1 ፕላስ S2 ፕላስ S3 ይሆናል ግን ዲስፕሌስመንት ቢዮንድ ግን ዘ ሾርተስት ፓዝ ሌንግዝ ስለሆነ ማን ብቻ ነው የሚሆን ማለት ነው S3 ይሆናል ማለት ስለዚህ S1 እና S2ን ስትደምሩ በጣም ትልቅ ስለሚሆን ማግኒቲዩዱ ዲስፕሌስመንት ሊሆን አይችልም ስለዚህ ዲስፕሌስመንት ማለት ዘ ሾርተስት ፓዝ ሌንግዝ ስለሆነ ማለት አሁን ለማለት የፈለኩት በS1 አድርጌ S2 ከዚህ ቦታ ከመድረስ ይልቅ ከS1 ተነስቼ በS3 አድርጌ እዚህ ፖይንት የምፈልገው ፖይንት መድረስ ይቀላል ማለት ስለዚህ ዲስፕሌስመንቱ ቢሆን ልክ እንደዚህ አይነት ኮንሰፕቶች እንደዚህ አይነት ጥያቄዎች ስትጠየቁ በደንብ አስተውላችሁ ለመስራት መሞከር ነው ስለዚህ እሺ ሌላኛው ኮንሰፕት ደግሞ አቨሬጅ ኤንድ ኢንስታንታኒየስ ቬሎሲቲ አቨሬጅ ኤንድ ኢንስታንታኒየስ ቬሎሲቲ እሺ አቨሬጅ ቬሎሲቲ ኢዝ ዘ ቶታል ዲስፕሌስመንት ዲቫይደድ ባይ ዘ ቶታል
ታይም አቬሬጅ ቬሎሲቲ ማለት ምን ማለት ነው? ቶታል ዲስፕሌስመንት ዲቫይደድ ባይ ዘ ቶታል ታይም። እሺ እሺ። ስለዚህ አቬሬጅ ቬሎሲቲ ኢዝ ዲኖትድ ባይ በዚህ ተወክሉታላችሁ። ከዛ ቼንጅ ኢን አር አቬሬጅ ቬሎሲቲ ማለት ምን ማለት ነው ተብያለሁ። ቼንጅ ኢን ዲስፕሌስመንት ኦቨር ቼንጅ ኢን ታይም። ስለዚህ አቬሬጅ ቬሎሲቲ ሚንስ ዘ ሬት ኦፍ ቼንጅ ኦፍ ዲስፕሌስመንት ማለት ስለሆነ ማለት ስለዚህ ቼንጅ ኢን አር ሚንስ አር ፋይናል ማይነስ አር ኢኒሻል ኦቨር ቲ ፋይናል ማይነስ ቲ ኢኒሻል። ስለዚህ ይሄኛውን ኢኩዌሽን ቱ ብላችሁ ትወስዳላችሁ ማለት ነው። እሺ ኢኩዌሽኖቹን እያያዛችሁ ቀደም እዚህ ጋር ቼንጅ ኢን አር ማለት አር ፋይናል ማይነስ አር ኢኒሻል ነው ኢኩዌሽን 1 ብለናል። አሁን ደግሞ አቬሬጅ ቬሎሲቲ ማለት ምን ማለት ነው? ዘ ሬት ኦፍ ቼንጅ ኦፍ ዲስፕሌስመንት ስለሆነ ቼንጅ ኢን አር ኦቨር ቼንጅ ኢን ቲ ዛት ሚንስ አር ፋይናል ማይነስ አር ኢኒሻል ኦቨር ቲ ፋይናል ማይነስ ቲ ኢኒሻል። ይሄ ማለት ምን ማለት ነው? ለምሳሌ ከኢኩዌሽኖቹን በደንብ እያያችሁ አር ፋይናል ተሰጥቷችሁ አር ኢኒሻል ፈልጉ ልትባሉ ትችላላችሁ። ያ ማለት አቬሬጅ ቬሎሲቲ ተሰጥቷችሁ ታይምን ተሰጥቷችሁ ማለት ነው። እንደገና ደግሞ አር ኢኒሻል ተሰጥቶ ታይም ፋይናል ታይም ኢኒሻል ተሰጥቶ እንደገና አቬሬጅ ቬሎሲቲ ተሰጥቶ ማንም አር ፋይናልን ፈልጉ ልትባሉ ትችላላችሁ ማለት። ስለዚህ እዚህ ጋር ኢኩዌሽኖችን ምን ማለት ነው ምንድን ነው ከዚህ ይህን ኦሪጂናል ኢኩዌሽናችሁን ጽፋችሁ ከዛ በኋላ ለሌሎች ተርሞች ምን ማድረግ ነው ሶልቭ ማድረግ። አሁን ለምሳሌ ቢያንስ ስንት ኢኩዌሽን ማውጣት ይቻላል? እዚህ ጋር አንድ ሁለት ሶስት አራት አምስት አንደኛው ኢኩዌሽን አዚ ቲዝ አለ። ስለዚህ ለአር ፋይናልም ኢኩዌሽን ማውጣት ትችላላችሁ፣ ለአር ኢኒሻል፣ ለታይም ፋይናል፣ ለታይም ኢኒሻል አይደል? ልክ እንዳጠያየቁ እናንተ ፕሮብለሙን በደንብ እያስተዋላችሁ መስራት ነው። እሺ አቬሬጅ ስፒድ፣ አቬሬጅ ስፒድ ሚንስ ኢት ኢዝ ዘ ቶታል ዲስታንስ ትራቭልድ ባይ ዘ ኦብጀክት ዲቫይደድ ባይ ዘ ቶታል ኢላፕስድ ታይም። ይሄ ማለት ደግሞ ማለት ነው አንድ ኦብጀክት የተንቀሳቀሰውን የወሰደበትን ሙሉ ርቀት ለወሰደበት ጊዜ ስናካፈል የምናገኘው ኳንቲቲ ምን ይባላል? አቬሬጅ ስፒድ። አቬሬጅ ስፒድ ሚንስ ዋት ቶታል ዲስታንስ ዲቫይደድ ባይ ዘ ቶታል ታይም ኢንተርቫል። ስለዚህ ምንድነው የምታደርጉት? አቬሬጅ ስፒድ ሚንስ አቬሬጅ ስፒድ ማለት ምን ማለት ነው? ኤስ ቶታል ኦቨር ታይም ቶታል ታይም ቶታል ብላችሁ ታስቀምጣላችሁ ማለት ነው። እሺ ይሄኛውን ኢኩዌሽን ስሪ። እሺ አቬሬጅ ስፒድ ኤንድ አቬሬጅ ቬሎሲቲ ኦፍ አን ኦብጀክት ዱ ኖት ፕሮቫይድ ዘ ዲቴይልድ ኢንፎርሜሽን ኦፍ ዘ ኢንታየር ሞሽን። ስለዚህ ዘጠነኛ ክፍል 11 ስትማሩ በብዛት ያሉት አሁን ዘጠነኛ ክፍል እና 11ኛ ክፍል ነው ስለ አቬሬጅ ቬሎሲቲ ስፒድ በደንብ በስፋት የተማራችሁት። ስለዚህ እዛ ኮንሰፕት ላይ ምንድን ነው ምን ይላል እዚህ ጋር አቬሬጅ ስፒድ እና አቬሬጅ ቬሎሲቲ የአንድን ኦብጀክት ምንድን ነው ሙሉ እንቅስቃሴውን ለማጥናት በቂ መረጃዎች ሊሆኑ አይችሉም። በዚህም ምክንያት ዊ ሜይ ኒድ ቱ ናው ዘ ቬሎሲቲ ኦር ስፒድ ኦፍ ዘ ፓርቲክል አት ኤ ሰርተን ኢንስታንት ኦፍ ታይም። ስለዚህ በዚህም ምክንያት ምንድን ነው የሆነን ኦብጀክት ወይም የሆነን እቃ ወይም ነገር ሊሆን ይችላል ብቻ ማጥናት የፈለጋችሁትን የሚንቀሳቀስን ኦብጀክት ቬሎሲቲውን እና ስፒዱን አት ኢንስታንት ኦፍ ታይም ማጥናት አለባችሁ ማለት ነው። ስለዚህ ያ ማለት ማለት ነው ልክ ኢን ኦልሞስት ወደ ማይክሮ ሰከንድ የተጠጋ ወይም ወደ ዜሮ ሰከንድ የተጠጋ አድርጋችሁ ማለት ያ ማለት 12ኛ ክፍል ትምህርታችሁ ላይ ሊሚት ስትማሩ የምታስታውሱ ከሆነ አሁን ይሄ ማለት ማለት ታይሙ ኦልሞስት ወደ ምን ሲጠጋ ወደ ዜሮ ሲጠጋ ማለት ነው። ያ ማለት ቼንጅ ኢን ቲ አፕሮችስ ቱ ዜሮ። እሺ ይሄን ማወቅ ለምን ይጠቅማል ካለ ከተባለ ለምሳሌ በቀላሉ እንኳን ይሄ መኪና ምናምን ስነዳ ፍሬን ለመያዝ ምናምን በዛን ሰዓት አሁን ፍሬን ስንይዝ ማወቅ ያለብን አንዳንድ ኮንሰፕቶች አሉ። እሱን ለማወቅ ያስፈልጋል። ያ ማለት ስፒድ ኦፍ ሜትራችን እንዴት መቆጣጠር እንችላለን ምናምን የሚለውን ለማወቅ ስለሚጠቅመን ማለት። ስለዚህ በዚህም ምክንያት ኢንስታንታኒስ ቬሎሲቲ እና ኢንስታንታኒስ ስፒድ ማጥናት አለብን ወይም ማወቅ አለብን ማለት። ስለዚህ ኢንስታንታኒስ ቬሎሲቲ ኢዝ ዘ ሊሚቲንግ ቫሊዩ ኦፍ ዘ ሬሽዮ ቼንጅ ኢን አር ኦቨር ቼንጅ ኢን ቲ አስ ቼንጅ ኢን ቲ ኤስ አፕሮችስ ቱ ዜሮ። ያ ማለት ታይሙ ወደ ምን ሲጠጋ አስ ቼንጅ ኢን ቲ አፕሮችስ ቱ ዜሮ ዜሮ አስ ቼንጅ ኢን ቲ አፕሮችስ ቲ ዜሮ። እሺ ቼንጅ ኢን ቲ ወደ ዜሮ እየተጠጋ ሲሄድ ቬሎሲቲው ወደ ምን እየተጠጋ መሄድ ይመስላችኋል? ስለዚህ ቬሎሲቲው ኦልሞስት ወደ ምን እየተጠጋ ነው ማለት ነው። ማለት ቫሊዩ በጣም እየጨመረ ነው ማለት ነው። ስለዚህ ኢንፊኒቲ አይሆን ይሆናል ወደ ኢንፊኒቲ እየተጠጋ ይሆናል ማለት ነው። ስለዚህ ዘ ሊሚቲንግ ቫሊዩ ኦፍ ዘ ሬሽዮ ቼንጅ ኢን አር ኦቨር ቼንጅ ኢን አስ ቼንጅ ኢን ቲ አፕሮችስ ቱ ዜሮ ዛት ሚንስ 11ኛ ክፍል ትምህርታችሁ ታስታውሳላችሁ ብዬ አስባለሁ። ማትስ ላይ ቼንጅ ኢን ቬሎሲቲ ኢዝ ኢኳል ቱ ሊሚት ቼንጅ ዘ ሊሚት ኦፍ ቼንጅ ኢን ቲ
ሶሪ ቼንጅን አር ኦቨር ቼንጅን አስ ቼንጅን ቲ አፕሮችስ ቱ ዜሮ ብላችሁ ልክ እቺ ኮንሰፕት ማወቅ አለባችሁ ማለት ነው። ዘ ኢንስታንታኒስ ስፒድ ኢት ኢዝ ዘ ማግኒቱድ ኦፍ ዘ ኢንስታንታኒስ ቬሎሲቲ። አሁን ኢንስታንታኒስ ስፒድ እና ኢንስታንታኒስ ስፒድ ኢት ኢዝ ዘ ማግኒቱድ ኦፍ ዘ ኢንስታንታኒስ ቬሎሲቲ። ይሄ ነገር ግን የሚሆነው መቼ ነው ከተባለ አንድ ኦብጀክት ምን ኦብጀክቱ የሚንቀሳቀሰው በምን ከሆነ ዩኒፎርምሊ ከሆነ ማለት ነው፣ ወይም ኦብጀክቱ ያለው በዩኒፎርም ሞሽን ውስጥ ከሆነ ነው ምን የሚሆነው ኢንስታንታኒስ ስፒድ እና ኢንስታንታኒስ ስፒድ እና ኢንስታንታኒስ ቬሎሲቲ በማግኒቱድ ምን የሚሆኑት እኩል የሚሆኑት። ያ ማለት ቪ ኢንስታንት ይለኛል ቪ ኢንስታንት ኢንስታንት ዊች ኢዝ ኢኳል ቱ ዘ ማግኒቱድ ኦፍ ኢንስታንታኒስ ቬሎሲቲ። አሁን ሁለቶችን ለመለየት ምን ላድርግ? አሮ ላድርግበት። ምክንያቱም ቬሎሲቲ ቬክተር ኳንቲቲ ነው። ኢንስታንታኒስ ቬሎሲቲ ስንል ቬክተር ኳንቲቲ ነው። ሁለቱ ማግኒቱድም አለው ዳይሬክሽንም አለው። ነገር ግን ኢንስታንታኒስ ስፒድ ስል ግን ምንድን ብቻ ነው ያለው? ማግኒቱድ ብቻ ነው ያለው። ስለዚህ ኢንስታንታኒስ ስፒድ ዊች ኢዝ ኢኳል ቱ ዘ ማግኒቱድ ኦፍ ኢንስታንታኒስ ቬሎሲቲ። መቼ ነው የሚሆነው? እንደዛ የሚሆነው ግን አት ዩኒፎርም ሞሽን ወይን ዘ ኦብጀክት ኢዝ ሙቪንግ ኢን ዩኒፎርም ሞሽን ሲሆን ማለት ነው። ያ ማለት ምን ማለት ነው? እንበልና እናንተ መኪና ወይም የሆነ ሌላ ነገር ሊሆን ይችላል፣ ወይም በእግራችሁ እየተንቀሳቀሳችሁ ሊሆን ይችላል እንበልና የእግር ወክ እያደረጋችሁ በ30 ሜትር ፐር ሰከንድ 2 ኪሎ ሜትር መጓዝ ብትፈልጉ ልክ ሁለቱን ኪሎ ሜትር እስከምትጨርሱ በ30 ሜትር ፐር ሰከንድ ከጨረሳችሁ እንቅስቃሴያችሁን ዳይሬክሽንም አለው ስትንቀሳቀሱ። ስለዚህ ኢንስታንታኒስ ቬሎሲቲያችሁና ኢንስታንታኒስ ስፒዱ ምን ሆነ ማለት ነው? በዚህ ኬዝ እኩል ሆነ ማለት ነው። ሌላ ኦብጀክት ላይም ብትወስዱት እንደዚህ መረዳት ትችላላችሁ። እሺ፣ ሌላ ማየት የሚጠበቅብን ምንድን ነው? አቬሬጅ ኤንድ ኢንስታንታኒስ አክስሌሬሽን። አቬሬጅ ኤንድ ኢንስታንታኒስ አክስሌሬሽን ኢፍ ዘ ቬሎሲቲ ኦፍ ዘ ፓርቲክል ቼንጅስ ዊዝ ታይም። አሁን የሆነ ኦብጀክት ቬሎሲቲው በምን በሆነ ታይም ምን የሚያደርግ ከሆነ ቼንጅ የሚያደርግ ከሆነ ዘን ዘ ፓርቲክል ኢዝ ሰድ ቱ ቢ አክሰለሬቲንግ። ስለዚህ ኦብጀክቱ ምን እያደረገ ነው እንላለን? አክሰለሬት እያደረገ ነው እንላለን ማለት ነው። በአማርኛ ለመተርጎም ትንሽ ያስቸግራል። ሽምጠጣ ይለዋል። አክሰሌሬሽን ግን እንደሱ ከምትሉት ይልቅ ዝም ብሎ ቬሎሲቲ ማለት ምን እንትን አክሰሌሬሽን ሚንስ ዋት ዘ ሬት ኦፍ ቼንጅ ኦፍ ቬሎሲቲ። ስለዚህ አሁን ኢፍ ዘ ቬሎሲቲ ኦፍ ዘ ፓርቲክል ቼንጅስ ዊዝ ታይም ዘን ዘ ፓርቲክል ኢዝ ሳይድ ቱ ቢ አክሰሌሬቲንግ። ኦብጀክቱ ምን እያደረገ ነው? አክሰሌሬት እያደረገ ነው። ግን እዚህ ጋር ሁለት ኮንሰፕት ነው ያለው። ለምሳሌ ኦብጀክቱ ሲንቀሳቀስ ፋይናል ቬሎሲቲው ለምሳሌ ኬዞቹን አብረን እዚህ ጋር ጠበብ አድርጎ ስላስቀመጠው ግን ጥያቄ ላይ በደንብ ሰፋ እያደረግን ለመየት እንሞክራለን። አሁን ለምሳሌ እዚህ ጋር ለምሳሌ ኦብጀክቱ አክሰሌሬቲንግ ሁሌ ያደርጋል ወይ የሚለውን ጥያቄ መመለስ ብንፈልግ ሁሌ አክሰሌሬት ያደርጋል ወይ? ላያደርግ ይችላል፣ ዲሰለሬት ሊያደርግ ይችላል ማለት ነው። ወይም ምንድን ነው ቬሎሲቲው እየቀነሰ ሊመጣ ይችላል። ለምሳሌ አክሰሌሬት በሚያደርግ አደረገ ስንል ግን ምን ማለት ነው? ፋይናል ቬሎሲቲው ግሬተር ዛን ቢ ኢኒሻል ሆነ ማለት ነው። ከኢኒሻል ቬሎሲቲ ምን አለ በለጠ ማለት ነው። እንደዚህ ከሆነ ነው ኦብጀክቱ ምን አደረገ ምንለው አክሰለሬቲንግ አደረገ ምንለው ማለት ነው። እሺ፣ አሁን ፋይናል ቬሎሲቲ ግሬተር ዛን ከኢኒሻል ቬሎሲቲ ከሆነ ኦብጀክቱ ምን እያደረገ ነው ብለን ማውራት እንችላለን? አክሰለሬት እያደረገ ነው ብለን ማውራት እንችላለን። ነገር ግን ዲሰለሬት የሚያደርገው ያ ማለት ዲክሪዚንግ አክሰለሬሽን ማለት ዲ ሰለሬት አሁን ዲሰለሬት ሊያደርግ ይችላል አይደል? ዲሰለሬት ሊያደርግ ይችላል ብለን ብናወራ ምንድን ነው የሚሆነው? በዛን ሰዓት የዚህ ተቃራኒ ማለት ነው። ኢኒሻል ቬሎሲቲው የሆነ ኦብጀክት ሲነሳ በከፍተኛ ስፒድ ከተነሳ ከዛ እያለ ምን እያለ ሄደ፣ ቬሎሲቲው እየቀነሰ የሚሄድ ከሆነ ለምሳሌ ቢ ኢኒሻል ከቅድሙ በተቃራኒ ማለት ነው ግሬተር ዛን ቢ ፋይናል ከሆነ ስለዚህ ይሄ ምንድን ነው ኦብጀክቱ ምን እያደረገ ነው ማለት ነው? ዲሰለሬት እያደረገ ነው ማለት ነው። እሺ፣ ሌላ ደግሞ ለምሳሌ አሁን ፋይናል ቬሎ ኢኒሻል ቬሎሲቲውስ መቼ ነው ዜሮ የሚሆነው? ፋይናል ቬሎሲቲውስ መቼ ነው ዜሮ የሚሆነው ጥያቄ ላይ ስትሰሩ፣ አሁን ለምሳሌ በፊት ታስታውሳላችሁ እንደዚህ አይነት ተርሞችን ብዬ አስባለሁ። ለምሳሌ ኢፍ ዘ ኦብጀክት ኦር ዘ ቦዲ ምናምን ሊሆን ይችላል። በቃ የሆነን ኦብጀክት አንስቶ ብቻ ያው እንድናጠናው ወይም ካልኩ የሆነ ፕሮብለሙን እንድንፈታው የተፈለገው እንግዲህ መኪና ሊሆን ይችላል፣ ሰው ሊሆን ይችላል፣ ብቻ የሚንቀሳቀስ ነገር። ስለዚህ ኢፍ ዘ ቦዲ ስታርትስ ፍሮም ረስት ከሆነ ኢኒሻል ቬሎሲቲያችን ምን ይሆናል? ዜሮ ይሆናል ማለት ነው። እሺ፣ ጥያቄ ላይ ስናይ በደንብ ይገባቸዋል። ይህ እንደገና ደግሞ ኢፍ ዘ ቦዲ ስታርትስ ፍሮም ረስት ከተባለ
እሺ ኢንተርቫል ቬሎሲቲው ዜሮ ነው። ኢፍ ዘ ቦዲ ካምስ ቱ ረስት ከተባለ ደግሞ ካምስ ቱ ረስት ወደ ረፍታ መጣ፣ ፋይናል ቬሎሲቲው ምን ይሆናል? ዜሮ ይሆናል ማለት ነው። እንደገና ደግሞ ኢፍ ዘ ድራይቨር ኦር ዘ ፓሴንጀር አፕላይስ ኤ ብሬክ። አሁን ለምሳሌ የሆነ ሹፌር ምን ቢዝ ፍሬን ቢዝ። አሁን እንደዚህ አይነት አጋጣሚዎች ያጋጥማሉ። ለምሳሌ መስመር ስትቆርጡ ምናምን መኪና እየነዳች ሰው ሊገባባችሁ ይችላል ምናምን እና በዛን ሰዓት ምንድን ነው ቶሎ ፍሬን ትይዛላችሁ። ስለዚህ ኦብጀክቱ ወዲያውኑ ምን መጣ? ወደ ረፍታ መጣ ማለት ነው። ስለዚህ በዚህን ሰዓት ምን ይሆናል? ፋይናል ቬሎሲቲው ዜሮ ይሆናል ማለት ነው። ስለዚህ ፋይናል ቬሎሲቲው ዜሮ ሆነ ማለት ምን ማለት ነው? ኦብጀክቱ ወደ ምን እያደረገ ነው? ኦልሬዲ ማለት ነው ዲሰለሬት እያደረገ ነው አይደል? ከምስቱ ረስት ማለት የሆነ ቬሎሲቲ ነበረው፣ ከዛ ከነበረው ቬሎሲቲ ጭራሽ ዜሮ መጣ ማለት ወደ ዜሮ መጣ። ስለዚህ ይሄ ኦብጀክት በዚህን ሰዓት ምንም ሳትምታቱ ምን እያደረገ ነው ማለት ነው? ዲሰለሬት እያደረገ ነው ማለት ነው። እሺ እንደገና ደግሞ አሁን ዘ ዳይሬክሽን ኦፍ ዘ አክስሌሬሽን ኢዝ ኢን ዘ ዳይሬክሽን ኦፍ ቬሎሲቲ ይሆናል። ኢን ዘ ሴም ዳይሬክሽን ኦፍ ዘ ቬሎሲቲ ሊሆን ይችላል። ለምሳሌ አሁን ይሄ ማለት ምን ማለት ነው? ኦብጀክቱ ምን እያደረገ የሚሄድ ከሆነ ስፒድ አፕ እያደረገ የሚሄድ ከሆነ አይደል፣ ስሎ ዳውን የሚያደርግም ከሆነ አክስሌሬሽኑ ምንድን ነው? ኔጌቲቭ ነዋል። እና እንደዚህ አይነት ኮንሰፕቶች መረዳት ነው። ግን አክስሌሬሽኑ ኔጌቲቭ ሆነ ማለት ግን ቬሎሲቲው ኔጌቲቭ ነው ወይ? ላይሆን ይችላል። ግን ቼንጁን ስትወስዱ ሊሆን ይችላል። ለምሳሌ ኢንዲቪጁዋል ቬሎሲቲውን ስትወስዱ ግን ላይሆን ይችላል። ለምሳሌ በ30 ሜትር ፐር ሰከንድ ሲንቀሳቀስ ቆየና የሆነ ኦብጀክት ከዛ በ15 ሜትር ፐር ሰከንድ ወደ 15 ሜትር ፐር ሰከንድ እንቅስቃሴው ዝቅ አለ ብትባሉ ከሆነ ታይም ኢንተርቫል በኋላ ማለት። ስለዚህ ይሄ ቬሎሲቲ ሁለቱም ፖዘቲቭ ነው አይደል? እንትም ግን ቼንጅን ቬሎሲቲው ግን ምንድን ነው? ኔጌቲቭ ነው። ስለዚህ አክሰሌሬሽኑ ምን ሆነ ማለት ነው? ኔጌቲቭ ሆነ ማለት ነው። አይ አሁን በደንብ እዚህ ጋር እንደዚህ ማወራው ያው ጥያቄ ስትሰሩ በደንብ ግልጽ እንዲሆንላችሁ ስለምፈልግ ነው። ናው ዘ አቬሬጅ ቬሎሲቲ ሶሪ አቬሬጅ አክሰሌሬሽን ኢዝ ዘ ቼንጅ ኢን ቬሎሲቲ ኦፍ አን ኦብጀክት ዲቫይደድ ባይ ዘ ታይም ኢንተርቫል። ይሄማ ምን እናንተ ምን የምናውቀው ነው፣ በጣም ቀላል ነገር ነው። ዱሪንግ ዊች ዘ ቼንጅስ ኦከር። ሶ አቬሬጅ ቬሎሲቲ ሚንስ ዋት? ቼንጅ ኢን ቬሎሲቲ ኦቨር ቼንጅ ኢን ታይም። ሶ ቼንጅ ኢን ቬሎሲቲ ሚንስ ዋት? ፋይናል ቬሎሲቲ ማይነስ ኢንሻል ቬሎሲቲ ኦቨር ቲ ፋይናል ማይነስ ቲ ኢንሻል። ቅድም እንዳልኳችሁ ልክ ለምሳሌ ምንድን ነው ቅድም አቬሬጅ ቬሎሲቲ ማለት ምን ማለት ነው ብለናል። ቼንጅን ዲስፕላስመንት ኦቨር ቼንጅን ታይም ነዋ። ቢያንስ አምስት ኢኩዌሽን ከአንዱ ኢኩዌሽን ማውጣት እንችላለን ማለት ነው። ጥያቄ ላይ የምትምታቱት አሁን ለዛ ነው። ለምሳሌ አክሰሌሬሽን ተሰጥቷችሁ ፋይናል ቬሎሲቲ የምፈልጉ ትባላላችሁ። ያ ማለት ኢኒሻል ቬሎሲቲ ተሰጥቷችኋል፣ ታይም አላችሁ፣ ይሄ ፓራሜትሪክ ኮንዲሽኖችን ጠብቃችሁ ማለት ነው። ለምሳሌ አሁን እዚህ ጋር እንበልና ፋይናል ቬሎሲቲ ፈልግ ተባልኩ ብላችሁ ምንድን ነው የምታደርጉት? እዚህ ጋር ክሮስ መልቲፕሊኬሽን መጠቀም ነዋል። ለምሳሌ አክሰሌሬሽን ኩች እዚህ ኳልቱ እስቲ ቼንጅን ቬሎሲቲ ላርጋት ቀለል እንድትል ሲካፈል ለቼንጅን ታይም አይደል? ለቼንጅን ታይም። አሁን እዚህ ጋር እኔ ኢኩዌሽን ላወጣ ነው እንበልና የተጠየቅ ነው። ለምሳሌ ቪፋይናል ነው ብላችሁ ሰው ቪፋይናል የሆነ ፕሮብለም ላይ ፋይናል ቬሎሲቲ ፈልጉ ተብላችሁ ተጠይቃችኋል እንበል። ስለዚህ ምንድን ነው የምናደርገው? እሺ ክሮስ መልቲፕሊኬሽን ስጠቀም ሶሪ ቼንጅን ቬሎሲቲ ሁች ዚ ኳልቱ አክሰሌሬሽን ታይምስ ቼንጅን ቲ አልመጣልኝ፣ ቼንጅን ቲ መጣልኝ። በጣም ጥሩ። ስለዚህ ምንድን ነው የማደርገው? ቼንጅን ፋይናል ቬሎሲቲ ነው ፈልግ የተባልኩ ብዬ አሰብኩና ምን አደረግኩት? ቪ ፋይናል ማይነስ ቪ ኢኒሻል ቪ አይ ማለት ነው። ቪ አሁን እንትኖችን ምንድን ነው የሚባል ይሄ ጠቋሚ ሌተሮቹን ተረዱ። አሁን ቪ ፋይናል ስል ፋይናል ቬሎሲቲ ማለት ነው። ቪ ኢኒሻል ስል ደግሞ ቪ አይ ስል ምን ማለት ነው? ፋይናል ቬሎሲቲ ኢኒሻል ቬሎሲቲ ማለት ነው። እሺ ከዛ አክሰሌሬሽን ቼንጅን ቲን ደግሞ ቲ ፋይናል ማይነስ ቲ ኢኒሻል። አሁን ስታገናኙ ተርሞቹ ለምሳሌ ፋይናል ቬሎሲቲው ከፋይናል ታይሙ ጋር ነው የሚሄዳል። ኢኒሻል ቬሎሲቲው ደግሞ ከኢኒሻል ታይሙ ጋር ሰብስቦ አሁን እዚህ ጋር ምንድን ነው የማደርገው? ቪ ኢንሻል ወስጄ ማለት ቪ ኢንሻል ከሌፍት ሳይድም ከራይት ሳይድም ደምራለሁ ማለት ነው፣ የማቴማቲክስ ህግ። ስለዚህ ምን ታደርጋላችሁ? ምን ሆነ? ቪ ፋይናል ኩች ዝ ኳልቱ ቪ ኢንሻል እሺ ፕላስ ኳት አክስሌሬሽን እሺ ኢንቱ ቲ ፋይናል ማይነስ ምን ሆነ ማለት ነው ቲ ኢንሻል እና ወረቀት በእስክሪብቶ በደንብ በወረቀት እየተከተላችሁ ስትሰሩ በደንብ ግልጽ እየሆነላችሁ ይሄዳል ማለት። ስለዚህ ሶ ቢ ፋይናል እንፈልግ ብባል አሁን በቀላሉ እንዲያርጌ
አገኘው ማለት። ያ ማለት ምን ኢኒሻል ተሰጥቶኛል፣ ቲ ፋይናል ተሰጥቶኛል፣ ቲ ኢኒሻል ተሰጥቶኛል ማለት አክሰሌሬሽንም እንደዚህ። እሺ ታይም ፋይናልንም ብጠየቅ እዚሁ ጋር ምን ማድረግ ይችላለሁ? ካልኩሌት ማድረግ ይችላለሁ ማለት ነው። ስለዚህ እንደዚህ እያደረጋችሁ መስራት ትችላላችሁ። እሺ ሌላ ለምሳሌ ለታይም ፋይናልም እዚሁ ኢኩዌሽን ላይ ምን ማድረግ ጠብቃችሁ ምንድን ነው ኢኩዌሽን ማውጣት ይቻላል ማለት ኢንስታንታኒየስ አክሰሌሬሽን ዘ ሊሚትስ ኦፍ ዘ አቬሬጅ አክሰሌሬሽን አስ ቼንጅ ኢን ቲ አፕሮችስ ቱ ዜሮ። ኢንስታንታኒየስ አክሰሌሬሽን እነዚህ ኮንሰፕቶችን ስታስታውሱ አሁን ኢንስታንት ማለት ምን ማለት ነው? አት ኢላፕሲት ታይም ወይም ደግሞ በቃ ታይሙ ምንድን ነው በጣም ትንሽ ነው ማለት ነው፣ ወይም ወደ ዜሮ የተጠጋ ታይም ነው ያለን ማለት ነው። ስለዚህ ኢንስታንታን አክሰሌሬሽን ሚንስ ዘ ሊሚት ኦፍ ዘ አቬሬጅ አክሰሌሬሽን አስ ቼንጅ ኢን ቲ አፕሮችስ ቱ ዜሮ። ቼንጅ ኢን ቲ ወደ ማን ሲጠጋ? ወደ ዜሮ ሲጠጋ። እሺ ስለዚህ አክሰሌሬሽን ማለት ምን ማለት ነው? አክሰሌሬሽን ማለት አክሰሌሬሽን ውስጥ ካሉት ሊሚቱ ቼንጅ ኢን ቪ ኦቨር ቼንጅ ኢን ቲ፣ ያ ማለት አስ ቼንጅ ኢን ቲ አፕሮችስ ቱ ዜሮ ማለት ነው። ልክ እንደዚህ እያደረጋችሁ አንደርስታንድ ማድረግ ትችላላችሁ። ያ ማለት ምን ማለት ነው? የተሰጠውን ኢኩዌሽን ምን ስታደርጉት ነው ታይሙ ወደ ዜሮ ሲጠጋ ብላችሁ ኮንሲደር ስታደርጉ ማለት ነው። ስለዚህ ልክ እንዲያደርጋችሁ አንደርስታንድ ማድረግ። እሺ ለምሳሌ አሁን ባየነው ኮንሰፕት መሰረት የተሰራ ጥያቄ አለ፣ አብረን እኔ እስኪ እንደ ኤግዛምፕል እንወስደዋለን ማለት ነው። እሺ ለምሳሌ ጥያቄው ምንድን ነው የሚል ኤግዛምፕል ዋን ብላችሁ ልትወስዱ ትችላላችሁ። ኤግዛምፕል ዋን እሺ፣ ዋን ኤ ፐርሰን ወክስ ፈርስት አት ኤ ኮንስታንት ስፒድ ኦፍ 5 ሜትር አሎንግ ዘ ስትሬት ላይን ፍሮም ፖይንት ኤ ቱ ፖይንት ቢ። ኦኬ አሁን ምንድን ነው ያለኝ? የሆነ ሰው ምን እያለ ነው? ከኤ ወደ ቢ እየተንቀሳቀሰ ነው። በምን? በስትሬት ላይን፣ በቀጥታ መስመር ላይ። ያያችሁት እንቅስቃሴው ምን ማለት ነው? ማለት ነው ዋን ዳይሜንሽናል ተርሞ። አሁን ጥያቄውን ለመስራት ትልቅ ዋጋ አለው ማለት ነው። ስለዚህ እሺ ስፒዱስ ምን አይነት ባህሪ ያለው? ኮንስታንት። ያ ማለት ዩኒፎርም ሞሽን ላይ ነው ያለ ማለት ነው ኦብጀክቱ። ኮንስታንት ስፒድ ኦፍ 5 ሜትር ፐር ሰከንድ አሎንግ ስትሬት ላይን ፍሮም ፖይንት ኤ ቱ ፖይንት ቢ። ስለዚህ ፖይንት ኤ ለምሳሌ የፈለጋችሁት ፖይንት ላይ ኤ ብላችሁ ትወስዳላችሁ። ከዛ ወደ ማን? ወደ ቢ። እሺ እንደዚህ ከፈለጋችሁ ዳውንዋርድም አፕዋርድም ማድረግ ትችላላችሁ ሞሽናችሁ። ብቻ ግን ሞሽን አሎንግ የስትሬት ላይን መሆኑን ግን መጠበቅ አለባችሁ፣ ምክንያቱም በኤክስ አክሲስ ወይ ምናምን ተብሎ ስላልተነገረ ከፈለጉ በኤክስ መስራት ይችላሉ፣ ከፈለግ በዋይ መስራት ይችላሉ። እሱ ችግር የለው ማለት ነው። ስለዚህ እዚህ ጋር ኤ እሺ፣ ይችን ፖይንት ኤ አልኩኝ። ከዛ እዚህ ጋር ደረሰ ብዬ ባስብ፣ እሺ ሰውየው እየተጓዘ እዚህ ደርሷል ብዬ ባስብ ይህን ቢያልኩት፣ እሺ መጀመሪያ ይህን እርቀት ሲሸፍን ከዚህ እስከዚህ ለመሄድ ይሄ እርቀት አላል። ከዚህ እስከዚህ ለመሄድ ለምሳሌ ይህን እርቀት አስዩም ዛት ምን እንበለው፣ እሺ ኤክስ ኤክስ ያክል ለመሸፈን እንቅስቃሴ ወደዚህ ነው ብዬ ባስብ ስንት ሜትር ፐር ሰከንድ ጨርሶበታል? አምስት ሜትር ፐር ሰከንድ፣ አምስት ሜትር ፐር ሰከንድ። እሺ ይሄ አለኝ። ከዛ ደግሞ ወደ ሌላኛው ሽፍት ሳደርግ ዘ ኤንድ ዘን ባክ አሎንግ ዘ ሴም ላይን። እሺ ላይኑን ጠብቆ ምን አለ? ተመለሰ። እሺ ፍሮም ቢ ቱ ኤ አት ኤ ኮንስታንት ቢ ስፒድ ኦፍ 3 ሜትር ፐር ሰከንድ። ኦኬ አሁን ምን አለ? ላይኑን ጠብቆ ይህ ሰውዬ ልክ ከዚህ ጋር ደረሰና እንግዲህ ድርጅቱን ካከናወነ በኋላ ብላችሁ ሰውት፣ ከዛ ተመልሶ ከተነሳበት ቦታ ደረሰ። እሺ እንግዲህ ዲስታንሱ ተመሳሳይ ነው፣ ኮንሲደር የምታደርጉት ነገር ኤክስ ኤክስ አይደል? ምክንያቱም የሸፈነው ዲስታንስ እኩል ነው፣ ከኤ ወደ ቢም ሲሄድ ከቢ ወደ ኤም ሲመጣ ማለት ነው። አሁን ይሄኛው በዚህ ዳይሬክሽን ሲመለስ ማለት ነው፣ ወደዚህ ፖዘቲቭ ዳይሬክሽን። ግን ኮንሲደር አንደርስታንድ የምታደርጉት ነገር ዲስታንስ ከሆነ ማለት ስፒድ ከሆነ የተሰጣችሁ ምንድን አድርጋችሁ ነው የምትወስዱት? ፖዘቲቭ አድርጋችሁ ነው የምትወስዱት፣ ኮንሲደር ስታደርጉ ኔጌቲቭ እንዳታደርጉ። ስለዚህ ወደ ኤክስ አክሲስ አሁን ወደ ኔጌቲቭ ኤክስ አክሲስ እየተንቀሳቀሰ ስለሆነ ነገ 3 ሜትር ፐር ሰከንድ ለምን አይሆንም የሚል ጥያቄ በአይምሯችሁ ሊመጣ ይችላል። እያወራን ያለ ነው ስለምንድን ነው? ስለ ስኬላር ኳንቲቲ ነው፣ ቬክተር ኳንቲቲ አይደለም። ስለዚህ ምንድን ነው ምን አናደርግም? ይሄ ዳይሬክሽን ኮንሲደር አናደርግም። ምን ብቻ ነው ኮንሲደር አድርገን የምንሰራው? ማግኒቲዩድ። በቃ ይህንን መረዳት ነው ማለት ነው። ወደዚህ ሲመለስ 3 ሜትር ፐር ሰከንድ ጨርሶበታል፣ ሰውየው ዘግይቷል ማለት ነው። 3 ሜትር ፐር ሰከንድ ጨርሶበታል። እሺ ይህንን ያዙልኝ። ከዛ በኋላ ጥያቄያችን ምን ይላል? አሁን እንትኖቹን አወጣሁኝ፣ የሚያስፈልጉኝ ፓራሜትሮች አወጣሁኝ፣ ከኤ ወደ ቢ፣ ከቢ ወደ ኤ። አዚቲስ ተመሳሳይ ማለት ነው። ስለዚህ ዋት ኢዝ ዘ ኤ ዋት ኢዝ ዘ ሂዝ አቬሬጅ ስፒድ ኦቨር ዘ ኢንታየር
ትሪፕ አቬሬጅ ስፒዱ ምን ያክል ነው? ቢ ደግሞ ዋት ኢዝ ዘ ሂዝ አቬሬጅ ቬሎሲቲ ኦቨር ዘ ኢንታየር ስፒድ ትሪፕ። እንግዲህ ኮንሰፕት ልክ መጀመሪያ ላይ አሁን ጥያቄው እንዴ ምን እንደሚል ኮንሰፕቱን ከተረዳችሁት ልክ በቃ እንደዚህ መስራት ነው። ከዛ ምንድን ነው የሚለኝ ባይ ዲፊኒሽን አቬሬጅ ስፒድ ማለት ምን ማለት ነው ብለና አቬሬጅ ስፒድ ማለት ቶታል ዲስታንስ the person walked or covered divided by the total time interval that person taken to a b to b to a ማለት ነው። ስለዚህ ምን አደረኩ ማለት ነው ይሄው አስቀምጦታል ይሄው እኔ እንዳስቀምጥኩት ነው እሱ ችግር የለውም ግን እዛ ጋር እንትን ያረኩልኝ ባለ ያደረኩት ምክንያት በደንብ እንደተረዱት ነው። ስለዚህ average velocity ይሄው ተቀምጧል። so the total distance covered in the entire trip ማለት ምን ማለት ነው? total distance ማለት ከ a ወደ b የሄደው እሺ ምን ማለት ከ a ወደ b ይሄ ማለት displacement distance from a to b and ይሄ ማለት ምን ማለት ነው? x ተረዱልኝ ሲደመር እሺ ከ b ወደ አሁን ደግሞ to ከ a ወደ b ሄዶ እንደ ከ b ወደ a ለማጣ የተመለሰበት ደግሞ ማለት እሱ ደግሞ ምን ይሆናል? b a እህ ምን ይሆናል? x እሺ እኮ ነው ስንት 2x አሁን ብዙ ልጆች አሁን እንደዚህ 2x ተብሎ ሲጻፍ ግራ ሊያጋባችሁ ይችላል። ስለዚህ ምንድነው የሆነው ማለት ነው ከ a ወደ b ሲሄድ ከ b ወደ m ሲሄድ የወሰደበት ርቀት ለምሳሌ 10 ሜትር 10 ሜትር ነው አይደል ብን ብለን ብናስብ ሁለቱን ስንደማምረው ስንት ይመጣል? 20 ሜትር ይመጣል ማለት ነው። ስለዚህ x + x twice of x መጣ። አሁን ያዙ ይሄው twice of x ከዛ ምን እንላለን back to the original equation of average what speed ምንድነው average speed which is called the total distance divided by total time taken ነው ብለናል። ስለዚህ total distance means s distance from a to b plus distance from b to a ማለት ነው አይደል? ከዛ divided by time ደግሞ ከ a ወደ b ሲሄድ የወሰደበት ጊዜ ሲደመር ከ b ወደ a የወሰደ ሲሄድ ሲመለስ የወሰደበት ጊዜ። ስለዚህ በት ታይም ቲኤ ማለት ቲ ፍሮም ኤቢ ማለት ማለት ቲኤቢ ማለት ስለሱ ምንም እናቀው ክሉ የለም። እሺ ወደ ነበርንበት እንመለስና እሺ አሁን ታይሙ አልተሰጠም። ስለዚህ ታይም ሪሌሽንሺፕ ማውጣት አለብን ማለት ስለዚህ እዚ ይሄ ከኤ ወደ ቢ ሲሄድ አሁን ቲኤቢ ማለት ቆይ ካለር ልቀየር በደም እንዲታያችሁ። እሺ አሁን ቲኤ አብ ቱ ቢ ማለት ምን ማለት ነው? ታይም ኦፍ ታይም ኤ ቢ ማለት ምን ማለት ነው? ከኤስ ከቢ የወሰደበት ዲስታንስ የሄደው ዲስታንስ ማለት ነው። ያ ማለት ምን ማለት ነው? ኤስ ኤ ቢ ኤስ ሲካፈል ለማን ማለት ነው? ለቢ ኤ ቢ ማለት ነው። ስለዚህ ይሄን እናቃለን ተሰጥቶ ነው። ይሄ ማለት ኤስ ኤ ቢ ምን ብለን ወስደናል እኛ x ብለን ወሰድነው አይደል? VAB ማለት ደግሞ ስንት ነው ብለን ወሰደናል እኛ? 5 አይደል? 5 አዎ። መጀመሪያ ላይ በ5 ሜትር ፐር ሰከንድ ነው ሄደ ብለን እሺ። back ሲያደርግ ደግሞ ሲመለስ ደግሞ ምን አለን? ልክ አሁን እንደዚህ TBA TBA እሺ which is equal to which is equal to TBA ማለት ከ እዚህ ጋር ሰሰረው ይታያል። TBA ማለት ከዚህ ተነስቶ እዚህ ጋር ይሄ ርቀት ሲሸፍን የወሰደበት ጊዜ ማለት ታይሙ አነስ ትላለች። ለምን የወሰደ ስፒዱ ትንሽ ነው። እሺ ዲስታንሳቸው ተመሳሳይ ነው። ስለዚህ ሶሪ ታይሙ እንትን ይላል እዚህ ጋር ኮንሲደር ስታደርጉ ከመጀመሪያው ምን ይላል? የመጀመሪያው 5 ሜትር ፐር ሰከንድ ማለት ሶሪ ኤክስ ኦቨር 5 ታይል ይሄኛው ደግሞ ምን ሊሆን ነው ማለት ነው? ኤክስ ኦቨር 3 ሲሆን ምን አለ ታይሙ ከፍተኛ ነው ማለት ነው። እሺ ተመቸም የሆነ ሰው ሲዘገይ ኮንሲደር እንታደርጉት ነበር ነገር ብዙ ጊዜ ይጨርስበታል። ለምሳሌ በሩጫ ብታስቡት የሆነ ሰው ፈጥኖ ጨርሶታል ከዛ የሆነ ሰው ደግሞ ዘግይቶ ጨርሷል። ስለዚህ የወሰደበት ጊዜ ምንድነው ማለት ነው? ታይሙ ትንሽ ከመጀመሪያው ከፍ ይላል ማለት። ስለዚህ ምን ሆነ? x ኦቨር ያ ማለት sba ማለት ነው። sba ኦቨር ምን አደረኩት ማለት ነው? ይሄ 3 ሜትር ፐር ሰሪ ይሄው እንደዚህ መጣ ማለት ነው። ይሄንን ተወስዶልኛላችሁ። አሁን ሁለት ኢኩዌሽን ያደረገው ለዛ ነው። ናው ከዛ በኋላ ምን አደረገ? TAB ማለት ይሄው ኤስ x ኦቨር 5 ነው ብያለሁ። TBA ማለት ደግሞ x ኦቨር 3
ከዛ ከኦሪጂናል ኢኩዌሽናችን አመጣን ምን ማድረግ ነው አቨሬጅ ይሄው ይሄንን ኢኩዌሽን ይዩት በደንብ ይሄን ኢኩዌሽን ይዛችሁ ነው ከዛ እዚህ ጋር አመጣን ሳብስቲቲዩት ማድረግ ማለት ነው ቢኤ ማለት ምን ማለት ነው ኤስኤቢ ማለት እነዚህ ሁለቱ የሁለቱ ድምር ይሄኛው ሁለቱን አንድ ላይ ስንደምር ሶሪ ይሄኛውን ሁለቱን አንድ ላይ ስንደምር ምንድን ነው ይሆናል ይሄን ሁለቱን ስንደምር 2x ነው ብለናል አ 2x እሺ 2x አለኝ ከዛ ከtab ተካው ከtbm ተካው x over 5 plus x over 3 ስለዚህ ምን መጣ የታችኛውን ስንደምሩት 5 የ5 እና የ3 ኮመን ትወስዳላችሁ ስንት ይመጣ 15 አለ 15 ሲካፈል ለ5 እዚህ ጋር ስንት ነው 3 ሲደመር 5 አይደል እዚህ ጋር 5 አይደል ከዛ ስንት ይመጣ 8 እዚህ ጋር ይሄንን ስትሰሩት ባጭሩ ስንት ይመጣ ይሄ ለእናንተ ቀላል ነው መቼም እሺ x over 5 plus እሺ 3 over ኦ ሶሪ x over 3 ይቅርታ ስለዚህ የሁለቱ የጋራ ስንት ወሰድሁኝ 15 ወሰድሁ ከዛ 15 ሲካፈል ለ5 ስንት ነው 3 3x አይደል ሲደመር እሺ 15 ሲካፈል ለ3 5 5x ስንት መጣ እዚህ ጋር 5x ናው ስንት መጣ ይሄ 8x over 8x over ስንት 15 መጣ አይደል አዎ ዲኖሚኔተሩ ማለት ነው ስለዚህኛው 8 እቺም እቺ ስንት መጣችልኝ 8x over ስንት መጣች 8x over 15 መጣ ስለዚህ ምን መጣ ይሄ ማለት 2x 15 over 8x ያ ማለት ምን ማለት ይሄንን ህግ ታስታውሳላችሁ መቼም a over b over c over d ይሄን ሩል ታስታውሳላችሁ a ሲካፈል አሁን እዚህ ጋር ሶሪ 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 ምክንያቱም ካልኩሌት ከማድረግ ይልቅ ይሄን ኮንሴፕቱን ብትረዱት ይሻላል ኤ ኦቨር ቢ ኦቨር ዘ ሆል ኦቨር ሲ ኦቨር ዲ ካልኩኝ ምን ማለት ነው ይሄ እንደምናውቀው ይሄን እንደ እኩል ነው ወሰዱልኝ እና እኩል ነው ምን ይሆናል ኤ ኦቨር ቢ እሺ ታይምስ ሲ ኦቨር ዲ አይደል ሲ ኦቨር ዲ መሆኑን እናውቃለን አዎ ልክ እንደዚህ ሆና ማለት ስለዚህ ስንት መጣልኝ 15 ኦቨር 8 2x ታይምስ 15 ኦቨር 8 8x መጣ ስለዚህ x x ን በ x አጠፋለሁ ማለት ነው እዚህ ጋር ይሄ x በዚህ x ይጠፋል ምክንያቱም ኒውመሬተሩ እና ዲኖሚኔተሩ ላይ ያለው x ተመሳሳይ ስለሆነ ማለት ስለዚህ በሁለት ይሄ በሁለት አንድ ይሄ በሁለት 8 በሁለት ደግሞ 4 መጣ 4 yes እዛ 15 ኦቨር አራተኛ መጣ ማለት ስለዚህ 15 ን ለ4 ታከፍሉ ይሄ መጣ እሺ አቬሬጅ ቬሎሲቲውን እንደዚህ ያገኛችሁ ማለት እሺ ሶሪ አቬሬጅ ኳት ስፒድ 3.75 ሜትር ፐር ሰከንድ እሺ ቢ ዘ አቬሬጅ ቬሎሲቲ ኦቨር ዘ ኢንታየር ትሪፕ ኢዝ 0 ቢኮዝ ፎር ዘ ኢንታየር ትሪፕ አሁን አቬሬጅ ቬሎሲቲው 0 ነው የሚመጣው ይላል ኦኬ አቬሬጅ ቬሎሲቲ ተጠይቀናል ለካ ነው ያላየሁት ይቅርታ ስለዚህ አቬሬጅ ቬሎሲቲው አንዴ እንደገና ተመልሰን እንየውና እሺ ይሄ እሺ አቬሬጅ ቬሎሲቲውን እንደገና ስናየው እሺ አሁን ፋት ዘ አቬሬጅ ቬሎሲቲ ኦቨር ዘ ኢንታየር ትሪፕ ይላል አሁን ይሄ በአንደርስታንድ ካደረጋችሁት በጣም ቀላል ነው ምክንያቱም አሁን እዚህ ጋር አቬሬጅ ቬሎሲቲው ምን ያክል ነው እሺ አሁን ከኤ ወደ ቢም ሲሄድ ከቢም ወደ ኤም ሲሄድ ምንድነው ከኤ ወደ ቢ ሄደውን አር ፋይናል ብትሉት ወይም ፋይናል ሶሪ ኢኒሻል ዲስፕሌስመንት ነው ብላችሁ ነው የምትወስዱት ከዛ ከቢ ወደ ኤ ሲመለስ ደግሞ ፋይናል ዲስፕሌስመንት አለ ነገር ግን ኢኒሻል ዲስፕሌስመንቱ እና ፋይናል ዲስፕሌስመንቱ ምንድናቸው እኩል ናቸው ስለዚህ ቼንጅ ኢን ዲስፕሌስመንቱ 0 መጣ ዛት ሚንስ አቬሬጅ ቬሎሲቲ ማለት ምን ማለት ነው ቼንጅ ኢን ዲስፕሌስመንት ኦቨር ቼንጅ ኢን ታይም ሶ ቼንጅ ኢን እንትን ሁለቱ ፋይናል እና ኢኒሻል ዲስፕሌስመንቱ እኩል ስለሆነ ምን ሆነ አቬሬጅ ቬሎሲቲው 0 ሆነ ማለት ነው ይሄንን ኮንሰፕት ማምጣት ነው እሺ አቬሬጅ ቬሎሲቲ ኦቨር ዘ ኢንታየር ትሪፕ ኢዝ 0 ቢኮዝ ፎር ዘ ኢንታየር ትሪፕ አር ፋይናል ማለት ምን ማለት ነው አር ኢኒሻል ያ ማለት ቼንጅ ኢን አር ማለት አር ኤፍ ማይነስ አር አይ እኩል ነው 0 እንደሱ ከማለት ይልቅ ግን አር ፋይናሉ እና አር ኢኒሻሉ እኩል ናቸው ይሄ ነው ሚሻ በደንብ አንደርስታንድ እንድታደርጉ የሚያግዛቸው አር ፋይናሉ አር ኢኒሻሉ ከአር ፋይናሉ ጋር እኩል ነው ይሄ
ፖዚሽን ስለሆነ ወይም ደግሞ ባጭሩ እዛው ዲያግራሙ ላይ ያለው S the SA B አይደል? ኦኬ ከማን ጋር እኩል ነው? ከS B A ጋር እኩል ነው አይደል ብለን ወሰንነው። ስለዚህ SAB እኩል ነው SBA። ስለዚህ ያ ማለት ማለት change in r ማለት average velocity which is equal to change in r over change in t። ስለዚህ change rf ማለትም ከS እዚሁ ጋር እንዳለ ማስገባት እንችላለን እኮ ችግር የለውም። ስለዚህ SA ነሽ SA B minus SBA ነው አይደል? SBA ነገር ግን SAB እና SBA እንደምታዩት ምንድናቸው? እኩል ናቸው። ስለዚህ እዚህ ጋር T final minus TAB ልበለው እዚህ ጋር TAB minus TBA አይደል? yes ስለዚህ እንደዚህ ሲሆን ይሄኛው የላኛው ሁለቱ እኩል ናቸው አይደል? ይሄኛው እኩል ናቸው። ስለዚህ ምን ሆነ? የላኛው 0 ሆነ። 0 ማለት ደግሞ 0 ሲካፈል ለማ ለቼንጅ ኢን ቲ ስናደርግ ኦልሬዲ ምን ሆነ ውጤታችን? ዜሮ መጣ ማለት። ስለዚህ አቬሬጅ ቬሎሲቲ ዜሮ የመጣበት ምክንያት ኢኒሻል ቬሎ ኢኒሻል ዲስፕላስመንቱ እና ፋይናል ዲስፕላስመንቱ እኩል ስለሆነ ነው ማለት ይቻላል ማለት ነው። ይቀርታ እሺ፣ ከዛ ምንድነው የሚቀረን? ለዛሬ ሞሽን ዊዝ ኮንስታንት አክሰለሬሽን እንነና እንጨርሳለን ማለት ነው። እሺ ሞሽን ዊዝ ኮንስታንት አክሰለሬሽን። እሺ አጠር ያለች ኮንሰፕት ሞሽን ዊዝ ኮንስታንት አክሰለሬሽን ፎር ሞሽን ዊዝ ኮንስታንት አክሰለሬሽን ዘ አቨሬጅ ቼንጅ ዘ ቬሎሲቲ ቼንጅ ሳስ ዘ ታይም ዘ ሴም ሬት ስሩአውት ዘ ሞሽን። ኮንስታንት አክሰለሬሽን ነው ከተባለ ቬሎሲቲ ቼንጅ የሚያደርገው ምንድነው? ዘ ሴም ሬት ስሩአውት ዘ ሞሽን ነው ማለት አይደል? አዎ። ያ ማለት ምን ማለት ነው? እንደዚህ ኮንሰፕቶቹን ለመረዳት ከኦሪጂናል ፎርሙላው ምን ነው አክሰለሬሽን ማለት ምን ማለት ነው? ቼንጅ ኢን እሺ ቼንጅ ኢን ዲ ቬሎሲቲ ኦቨር ቼንጅ ኢን ቲ ነው አይደል? ቼንጅ ኢን ቲ ነው አክሰለሬሽን ስል ብለን ስናወራ እቺን ነው የምታመጡ። ስለዚህ ይሄ ማለት ምን ማለት ነው? አክሰለሬሽን ይሄ ነገር ኮንስታንት ነው ቼንጅ አያደርግም ተባሉ። ያ ማለት ለምሳሌ እንዲንቀሳቀስ የፈለግነው ነገር በ10 ሜትር ፐር ሰከንድ ስኩዌር አክሰለሬሽን ከሆነ እየተንቀሳቀሰ ያለው እንቅስቃሴውን እስኪጨርስ ድረስ በ10 ሜትር ፐር ሰከንድ ስኩዌር እንዲጨርስ ነው የፈለግነው። ስለዚህ ቬሎሲቲው ቼንጅ የሚያደርገው ምንድን ነው ማለት ነው? በተመሳሳይ ኢን ዘ ሴም ማግኒቲዩድ ነው ማለት። ለምሳሌ በ30 ከሆነ እየጨመረ እየሄደ ያለው ለምሳሌ ኢንሻሊ በዜሮ ተነሳ፣ ከዛ 30 ሜትር ፐር ሰከንድ ጨመረ፣ ከዛ ትንሽ ቆየና 30 ሲጨምር 60 ይሆናል፣ ከ60 ላይ ሲጨምር 90 እያለ 100 እያለ እንደዚህ ይሄዳል ማለት ነው ኢንተርቫል። ከዛ እንደዚህ ካልኩሌት ስታደርጉት አክሰለሬሽኑ ምን ይሆናል? ኮንስታንት ይሆናል። ስለዚህ ፎር ሞሽን ዊዝ ኮንስታንት አክሰለሬሽን ለካልኩሌሽን የምትይዟቸው ኮንሰፕቶች ዘ ቬሎሲቲ ቼንጅስ አስ ዘ ሴም ሬት ስሩአውት ዘ ሞሽን፣ አንድ ዘ አቨሬጅ አክሰለሬሽን ኦቨር ኤኒ ታይም ኢንተርቫል ኢዝ ኢኳል ቱ ዘ ኢንስታንታነስ አክሰለሬሽን አት ኤኒ ኢንስታንት ኦፍ ታይም። አዎ እዚህ ጋር አሁን አቨሬጅ አክሰለሬሽኑ ይላል። አቨሬጅ አክሰለሬሽኑ ኦቨር ኤኒ ታይም ኢንተርቫል ኢዝ ኢኳል ቱ ዘ ኢንስታንታነስ አክሰለሬሽን አት ኤኒ ኢንስታንት ኦፍ ታይም። ስለዚህ አቨሬጅ አክሰለሬሽኑ ይላል ኤ ቢ ቢ የምንለው አቨሬጅ አክሰለሬሽኑ ከማን ከኢንስታንታኒስ አክሰለሬሽኑ ጋር እኩል ነው። ሁለተኛው ኮንሰፕት ይሄ ነው። አዎ ምን በኮንስታንት አክሰለሬሽን የሆነ ኦብጀክት ይንቀሳቀሳል ካልን ማለት ነው። ስለዚህ አክሰለሬሽን which is equal to አክሰለሬሽን ቼንጅ ኢን ቪ ኦቨር ቼንጅ ኢን ቲ ቪ ፋይናል ማይነስ ቪ ኢኒሻል ቲ አሲዩም ዛት ቲ ኢኒሻልን 0 ብለን ብንነሳ ግን ጊዜ ዜሮ አይሆንም፣ ግን አሲዩም ለካልኩሌሽን አሲዩም ዛት ታይም እኩል ነው 0 ብለን እንነሳ ኢኒሻል ታይሙ ማለት ነው። ስለዚህ ሪያሬንጅ ዚስ ኢኩዌሽን ጊቭስ አሁን ቅድም መጀመሪያ ስንገባ ሳወራችሁ የነበረው እየመጣ ነው ማለት ነው። ስለዚህ ኢኩዌሽን ምን ልናደርግ ነው? ሜቢ አራት ወይ አምስት አካባቢ ኢኩዌሽኖችን ምን እናደርጋለን? ፕሩፍ እናደርጋለን ማለት ነው። ከዚች ኢኩዌሽን እንነሳለን የመጀመሪያ ሪያሬንጅ ዚስ ኢኩዌሽን ጊቭስ። ለምሳሌ እዚህ ጋር አክሰለሬሽን ማለት ምን ማለት ነው? ቪ ፋይናል ማይነስ ቪ ኢኒሻል ኦቨር ቲ ነው አለን። ያ ማለት አስዩም ቲ ኢኒሻሉ ዜሮ ነው ብለን ከተነሳን አለ ሪአሬንጅ ዚስ ኢኩዌሽን ጊቭስ ቪ ፋይናል እኩል ነው ቪ ኢኒሻል ፕላስ ኤቲ። ያ ማለት ምን ማለት ነው? አክሰለሬሽን ዊች ኢዝ ኢኳል ቱ ቪ ፋይናል ማይነስ ቪ ኢኒሻል አይደል? ቪ ኢኒሻል ሲካፈል ለታይም። በእጃቸው ስጽፉ ግን ያው እንደ አሮ ብትጠቀሙ ጥሩ ነው፣ ብዙ ሰዓት እንደረሰዋለን። እና እዚህ ጋር ምንድነው የምታደርጉት? ቪ ፋይናል ሽክሮስ መልቲፕሊኬሽን ተጠቀሙን ማይነስ ቢ ኢኒሻል ዊች ኢዝ ኢኳል ቱ ምን መጣ? አክሰለሬሽን ታይምስ ታይም ክሮስ መልቲፕሊኬሽን አደረኩት ማለት ነው አይደል? እዚህ ጋር ኦቨር 1 አድርጋችሁ ክሮስ መልቲፕሊኬሽን መጠቀሙ ከዛ ምን መጣ?
now v final v final which is equal to v final which is equal to v initial which is v initial plus من متى acceleration times time هين and equation proof አደረግን ማለት አንደኛ እሺ for motion with constant acceleration the variable velocity can be written as አሁን ደግሞ ኦብጀክቱ በኮንስታንት አክሰለሬሽን ይንቀሳቀሳል ከተባለ አቬሬጅ ቬሎሲቲ ማለት ደግሞ ምን ማለት ነው? አሁን ሁለት ኦብጀክት ወሰድ ሁለት ኢንታየር ትሪፕ ከወሰድ ማለት ሁለት ቴስት ማድረግ ከፈለግን አክሰለሬሽኑ ምን ይሆናል? ቪ ፋይናል ፕላስ ቪ ኢኒሻል ሲካፈል ለሁለት ይሆናል። አቬሬጅ ማለት ምን ማለት ነው? እንትን ሚን ላይ እንደምታስታውሱት ማለት ነው። የሚንን ኮንሰፕት አምጣችሁ እዚህ ጋር አፕላይ ማድረግ። ስለዚህ አቬሬጅ አክሰለሬሽን ማለት ምን ማለት ነው? ቪ ፋይናል ፕላስ ቪ ኢኒሻል ኮንሲደራንስ ሲሽናችን ስንት ነው? ሁለት ቢ ፋይናሉ አንድ ቢ ኢኒሻሉ ሁለት አይደል? ስለዚህ ሲካፈል ለሁለት አቬሬጅ ቬሎሲቲ ዊች ኢዝ ኢኳል ቱ መጣን ቢ ፋይናል ፕላስ ቢ ኢኒሻል ሲካፈል ለሁለት ይሄኛውን አንድ። እንግዲህ ሞሽን ዊዝ ኮንስታንት አክሰለሬሽን ላይ የምትጠቀሟቸው ኢኩዌሽኖች አንደኛ ይሄ ነው፣ ሁለተኛ ይሄ ነው። እሺ ከዛ ባይ ዲቫይዲንግ ባይ ዲፊኒሽን ሶሪ ባይ ዲፊኒሽን ምን ነገር ግን አቬሬጅ ቬሎሲቲ ማለት ቼንጅ ኢን አር ኦቨር ቼንጅ ኢን ቲ ፎር ታይም እኩል ነው ዜሮ ሲሆን ቪ ፋይናሊ ታይም ዋን ብቻ ኮንሲደር እናደርጋለን ማለት። ስለዚህ እዚህ ጋር ደግሞ ሪአሬንጅ ስታደርጉ ምን ታገኛላችሁ? ይህን ሪአሬንጅ ስታደርጉ ቼንጅ ኢን አርክ ዊች ኢዝ ኢኳል ቱ ቪ አቬሬጅ አክሰለሬሽን ሲባዛ በታይም እናገኛለን ማለት። ስለዚህ አሁን ደግሞ አቬሬጅ አክሰለሬሽን ዋን እናውቃለና የስ አቬሬጅ አክሰለሬሽን ሚንስ ዋት ይሄኛው ማለት ነው፣ እዚህ ጋር ያለው ኢኩዌሽን ይሄ። እሺ ስለዚህ ቼንጅ ኢን አር ሚንስ ዋት አር ፋይናል ማይነስ አር ኢኒሻል። እሺ በአቬሬጅ ቬሎሲቲ ቦታ ተካን ማለት ሚንስ አቬሬጅ ቬሎሲቲ ማለት ይሄ ማለት ከላይ ያስቀመጥ ነው ማለት ቢ ፋይናል ፕላስ ቢ ኢኒሻል ሲካፈል ለሁለት ያ ነው ማለት አቬሬጅ ወሰድ ነው። ይሄን አመጣና ከዚህ ኢኩዌሽን ላይ ሳብስቲቱት አደረግን። ከዛ ምን መጣ? በት ቢ ፋይናል ማለት ደግሞ አስጉዊ የስ እዚህ ጋር አሁን ከለር ስለሆነ ችግር የለም። አሁን ለምሳሌ ነገር ግን ቢፋ ይሄ ማለት ምን ማለት ነው ብለናል። ይሄ ኢኩዌሽን ከየት ፕሩፍ የተደረገ ነው? ይሄው ይሄ ማለት ነው። እዚህ ጋር ይሄን ፕሩፍ ያደረግነው ማለት ነው መጀመሪያ። ስለዚህ ምን እናደርጋለን? ከቢ ፋይናል ቦታ ይሄንን አምጠን ፑት እናደርግ ሳብስቲቱት እናደርጋለን። ከየት ጋር? ከቢ ፋይናል ቦታ እዚህ ጋር ማለት ነው። ስለዚህ ምን አደረግን? ስለዚህ አር ፋይናል ማይነስ አር አር ኢንሻል which is equal to የተሰራ ስለሆነ እዚሁ ጋር ምን ማድረግ ነው? ከቢ ፋይናል ቦታ ልተካ ነው ቢ አይ ፕላስ ኤ ቲ። እሺ ከዛ ምን አለ? ቢ አይ አለኛል ቢ አይ የስ። ከዛ ሲካፈል እዚህ ጋር ቢ አይ ነው ያለኝ። ከዛ ኢምብራኬት ተጠቀሙ ከዚህ። እሺ ከዛ ምን አለኝ? ታይምስ ቲ አለኛል ታይምስ ቲ እንዳትረሱ። እዚህ ጋር ሲካፈል ለሁለት አለ። ከዛ ምን ይመጣልኛል? አሁን እዚህ ጋር ምንድን ነው የምታደርጉት? አር ኤፍ ማይነስ አር አይ። እሺ ኩች እዚህ ጋር ወደዚህ ላምጣትና አር ኤፍ ማይነስ አር አይ ኩች እዚህ ጋር አልቶ ከዚህ ጋር ቢአይ ቢአይ ሁለቴ ነው ያለኝ። እዚህ ጋር አንድ አለኝ እዚህ ጋር ሁለት አለኝ። ስለዚህ ምን ማለት ቱ ቢአይ ይሆናል ማለት ነው። ቱ ባይ ቱ ቢአይ እሺ ፕላስ ኦ ተደረበብኛል፣ ቅርታ። እሺ ቆይ እሺ አዚህ ቲዝ እንወሰደው እና እዚህ ጋ እዚህ ጋ ሁለት ማለት ነው። ከዚህ ጋ ምን አለ? ቱ ቢ አይ ቱ ቢ አይ እሺ ፕላስ ኤቲ ሶሪ ኤቲ አለኛል እዚህ ጋ ኤቲ እሺ ኤቲ እንደገና ደግሞ ምን አለ ኤቲ የብራኬቱ ይቆየ ውስጥ ላይ ስለሆነ ማለት ሲካፈል ለ ዘሆል ኦቨር ቱ ታይምስ ቲ አይደል የሚሆነው ቲ እዚህ ጋር ላይ ማለት። ስለዚህ ምን መጣ? ቱ ቢ አሁን ቪ ታይሙን ዲስትሪቢዩትድ ላድርገው። ስለዚህ ምን ይመጣል? ቪ አይ ቲ ኦቨር ቱ እሺ ታይም ሴቭ ለማድረግ ከዛ ምን ይመጣ? ዋን ምን ኤ ታይም ታይምስ ታይም ታይም ስኩዌር ይሆናል። ታይም ስኩዌር ሲካፈል ለሁለት መጣ ማለት ነው። ስለዚህ እዚህ ሶሪ እዚህ ጋር ኮፊሽንት ሁለት አለ። ስለዚህ ሁለት በሁለት ይጠፋና ምን ይመጣል ማለት ነው? አር ፋይናል ማይነስ አር ኢኒሻል አር ፋይናል ማይነስ አር ኢኒሻል ኩች እዚህ ኳልቶ ይህን ኢኩዌሽን ታመጣላችሁ ማለት ነው። ሪአሬንጅ ስታደርጉት ይህን አየው በቃ ጨርሸዋለሁ። ያ ማለት ሁለት ሲካፈል ለሁለት ቪአይቲ ይመጣል ፕላስ ኤቲ ስኩዌር
ሲካፈል ለሁለት ማለት ደግሞ ዋን ኦቨር ቱ ኤት ስኩዌር ዋን ኦቨር ቱ ኤት ስኩዌር መጣ ማለት። ስለዚህ ይህንን ሌላ ኢኮሽን ትወስዳላችሁ ማለት ነው። እሺ አጌን እንደገና ሌላ ደግሞ አሁን ሌላ ኢኮሽን አሁን ሶስተኛ ኢኮሽን አወጣን ማለት ነው። አጌን እንደገና ደግሞ ቼንጅ ኢን አር ማለት አቬሬጅ ቬሎሲቲ ታይምስ ታይም ነው ብለን አላ በት አቬሬጅ ቬሎሲቲ ማለት ቪ ፋይናል ማይነስ ቪ ኢንሻል ኦቨር ቱ ነው ብለን ቀደም ብሎ አድርገን አሁን ደግሞ ታይምን ኢንተርምስ ኦፍ ቬሎሲቲ ኤንድ አክሰሌሬሽን ገለጽ ነው ከየትኛው ኢኮሽን? ከመጀመሪያው ኢኮሽን ከኦሪጂናል ኢኮሽናችን ማለት ነው። እሺ እቺ ማ እቺ ኢኮሽን የመጣችው ከየት ነው ካላችሁኝ ቪ ፋይናል ማይነስ ቪ ኢኒሻል ኦቨር ታይም እኩል ነው ምን ብለናል? አክሰሌሬሽን ብለን ነበራ። እንደዛ ከማድረግ ይልቅ እንዲሁም ምን ብለናል? ቪ ፋይናል ዊች ኢዝ ኢኳል ቱ እሺ ቪ ኢኒሻል ፕላስ ኤቲ ነው ብለናላ። ስለዚህ ለታይም እዚህ ጋር ሶልቭ ስታደርጉ የቱን ታገኛላችሁ? እቺን ታይምን ታገኛላችሁ ማለት። ከዛ የታይምን አምጣችሁ የት ጋር መተካት ነው? የት ጋር ተተኳታላችሁ? እዚህ ጋር የአቬሬጅ ቬሎሲቲም ኢኩዌሽን አለ ለራሱ። እሺ እስኪ ከለር እንቀይር እዚህ ጋር ደግሞ ይሄው አሁን ለምሳሌ እዚህ ጋር ነው ያሁን ያለው ትብላችሁ ሰውና እሺ እሺ አሁን የፋይናል የምንድን የአቬሬጅ ቬሎሲቲውንም ተካው የታይሙንም ተካው እዚህ ጋር ብቻ ማለት። ስለዚህ አቬሬጅ ቬሎሲቲ ማለት ቪ ፋይናል ማይነስ ቪ ኢኒሻል ኦቨር ቱ ነው አልኩኝ። አንድ ይሄን ወሰድ። ከዛ ታይም ማለት ደግሞ ቪ ፋይናል ማይነስ ቪ ኢኒሻል ኦቨር አክሰሌሬሽን ነው አልኩኝ። ስለዚህ ሁለቱን አምጥቼ እዚች ኢኩዌሽን ላይ ሳብስቲቱት ሳደርግ እዚህ ኢኩዌሽን ስተካ ቼንጅ ኢን አር እኩል ነው ቪ ፋይናል ማይነስ ቪ ኢኒሻል ኦቨር ቱ ኢን ብራኬት ቪ ፋይናል ማይነስ ቪ ኢኒሻል ኦቨር ኤ መጣ። ከዛ እዚህ ጋር የምታስታውሱት በፊት ስትማሩ ኤ ፕላስ ቢ እሺ ታይምስ ምን ከተባለ ኤ ማይነስ ቢ ኢምብራኬት ከተባለ እዚህ ጋር ቢ ፋይናል ማይነስ ፕላስ ቢ ኢኒሻል ኢምብራኬት ቢ ፋይናል ማይነስ ቢ ኢኒሻል ነው አለ የመጣው። ስለዚህ ምን ማለት ነው? እዚህ ጋር ስትሰሩ ምንድን ነው የምታደርጉት? ኤ ይሄኛውን እዚህ ጋር እችን ኤን በኤ ታባዛላችሁ። ኤ ስኩዌር መጣ። አሁንም ኤ ሲባዛ በማይነስ ቢ ስታደርጉት ማይነስ ትዋይስ ኦፍ ኤ ቢ አይመጣ ማለት የሳው ኤ ቢ ማይነስ ኤ ቢ ትዋይስ ኦፍ ሳይሆን ላስት ሪዛልት ላይ ቶሎ ሩጭ ልደርስ ፈልጌ ነው መሰለኝ። እሺ ይቅርታ። እሺ ምንድን ነው የሚሆነው? ምን ይመጣል እዚህ ጋ? ኤ ቢ ይመጣል ማለት ነው። አንድ ከዛ ደግሞ በቢ ሳባዛው ቢ ታይምስ ኤ ፕላስ ምን ኤ ቢ አይደል? ከዛ ቢ ታይምስ ማይነስ ቢ ስኩዌር መጣ። ስለዚህ እዚህ ጋ ማይነስ ኤ ቢ እና ፕላስ ኤ ቢ ምን ይሆናሉ? እነዚህ ካንስል አውት ሆኑ ማለት። ስለዚህ ምን ቀረ? ኤ ስኩዌር ማይነስ ቅርታ እሺ ምን ይቀረኛል? ኤ ስኩዌር ማይነስ ቢ ስኩዌር ይቀራል ማለት ነው። እሺ ስለዚህ ኤ ስኩዌር ማይነስ ቢ ስኩዌርን አምጥቼ ከዛ ኤ ስኩዌር ማይነስ ቢ ስኩዌር ይሄ ማለት በዚህ ሜትድ ምን ቪ ፋይናል ማይነስ ቢ ኢኒሻል ታይምስ ቢ ፋይናል ማይነስ ቢ አይ አርጋችሁ ስትሰሩት በዛ ሩል ስትሰሩት ይሄ ኢኩዌሽን ይመጣል ማለት ነው። ስለዚህ ወይም ምን ለመስራት የሚያስቸግር ከሆነ ከለር ስለሆነ እዚህ ጋር እሺ ሰርቼ ማጥፋት እችላለሁ። ለምሳሌ እዚህ ጋር ቪ ፋይናል እሺ ፕላስ ቪ ኢኒሻል አር ታይምስ እዚህ ደርቤ መጻፍ እችላለሁ። ይታያችኋል። ቪ ፋይናል ማይነስ ቢ ኢኒሻል አሁን እንዳደረኩት ማድረግ ነው። በጣም ቀላል ነው። ከዛ ቪ ፋይናል ታይምስ ቪ ፋይናል ምን ይሆናል? ስኩዌር እዚህ ጋር እኩል ነው ብዬ ልሄድ እስኪ። ቪ ፋይናል ስኩዌር ቪ ፋይናል ታይምስ ማይነስ ቢ አይ ምን ይሆናል? ማይነስ ቢ ኤፍ ቪ አይ ይመጣላል አይደል እንዴ? የስ ከዛ ቪ አይ ታይምስ ቪ ደግሞ እዚህ ጋር ምን አለኝ? ቪ ኤፍ ኦርደር ላድርገው ቪ አይ አይደል? ቪ አይ አለኝ አይደል? ቪ አይ እሺ። ከዛ እቺ ቦታዋ ስለማትበቃ ማይነስ ላድርግና ምን ላድርገው? ማይነስ ቪ አይ ስኩዌር። ስለዚህ እዚህ ጋር ምንድን ነው ያደረኩት? እሺ ከዛ ቪ ማይነስ ይሄኛው ማይነስ እዚህ ጋር እቺ ማይነስ አለቻ። እሺ ከዚህ ጋር ማይነስ አለኝ። ከዚህ ጋር ደግሞ ምን አለኝ? ከዚህ ጋር ፕላስ አለ። ስለዚህ ሁለቱ የሁለቱ ሳይን የተለያየ ስለሆነ ይሄ ምን ይሆናል? ካንስል ሆነ ማለት ነው፣ ጠፋ። ስለዚህ ምን ቀረ? ቪ ፋይናል ስኩዌር ማይነስ ቪ ኢኒሻል ስኩዌር ሚልስ እንትን ይቀረኛል ማለት ነው። ከዛ
እዚህ ጋር ይሄንን አምጣችሁ ይሄንን ሲምፕሊፋይ ስታረጉት ምን ቢ ፋይናል ስኩዌር ማይነስ ቢ ኢኒሻል ስኩዌር ትዋይስ ኦፍ ኤ ኤ ኤ ቼንጅ ኢን አር ይሰጠናል ማለት ነው። አዎ ከዛ ሲምፕሊፋይ ማድረግ ነው፣ ቀላል ነው። አሁን ይሄኛው ዋን ዳይሜንሽናል ነው፣ ፎር ዋን አንድ ዳይሜንሽናል ሲሆን ዋን ዳይሜንሽናል ሲሆን፣ ስለዚህ ቱ ዳይሜንሽናል ሲሆን ደግሞ ቱ ዳይሜንሽናል ሲሆን ደግሞ ምንድን ነው የምናደርገው? ቱ ዳይሜንሽናል ሲሆን ይሄ የስ እዚህ ጋር ቱ ዲ ሲሆን ቱ ዳይሜንሽናል ሲሆን አክስሌሬሽኑ ኤክስ ኢን ዛይ ፕላስ ኤ ዋይ ኢን ዘ ጄ ይሆናል። እንትን ቢ ፋይናሉ ደግሞ አሁን ምን ሆነ? ቢ ኤክስ ኤፍ አይ ፕላስ ኤ ዋይ ኤፍ ኢን ዘ ጄ ይሆናል። ከዛ ቢ አይ ማለት ደግሞ ቢ ኤክስ ኢን ዛይ ቢ ዋይ ኢን ዘ ጄ ሶሪ እዚህ ጋር ቪ ኤፍ ለማለት ቪ ኤክስ ኤፍ ኢን ዛይ ፕላስ ቪ ዋይ እዚህ ጋር ቪ ዋይ ለማለት ፈልጎ ነው፣ ኤ ዋይ ሳይሆን ቪ ዋይ ለማለት ፈልጎ ነው። ከዛ እዚህ ጋር ቪ አይ ማለት ደግሞ ቪ ኤክስ ኢን ዛይ ፕላስ ቪ ዋይ ኢን ዘ ጄ ይሆናል ማለት ነው። ስለዚህ ከዛ ቱደ ሶሪ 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 እሺ ቪአይ እኩል ነው ቪኤክስ ኢን ዛይ ፕላስ ቪዋይ ኢን ዘጄ ይሆናል ማለት ነው። ቪአይ ራሱ ቪአይ ወደ ሁለት ምን ሆነ ኮምፖነንት፣ ቪኤፍም ወደ ሁለት ኮምፖነንት፣ ምክንያቱም ቱ ዳይሜንሽናል ሆነ ማለት ነው። ቱ ዳይሜንሽናል ሲባል ይችን በኤክስ ዋይ ኮምፖነንት ማየት ማለት ነው። ኤክስ ቢሆን ብላችሁ ብትነሱ፣ ይህኛው ዋይ ቢሆን ብላችሁ ኮንሲደር ብታደርጉት ማለት ነው። ቪፋይናል ማለት ደግሞ ናው ስታደርጉ ቪፋይናል ማለት ነው ቪኢንሻል ኤቲ ይሆናል አል ብለናል። ነገር ግን ቪፋይናል ማለት ቪኤክስ ኤፍ ኢን ዛይ ኤ ብለናል ቪ ዋይ ኢን ዘ ጄ ነው። ስለዚህ ቪ ኤክስ ኤፍ ማለት ቪ ኤክስ ኢን ዛይ ኤ ኤክስ ቲ ይሆናል አይደል? ቪ ዋይ ኤፍ ማለት ደግሞ ምን ማለት ነው? ቪ ዋይ አይ ኤ ኤ ቲ ይሆናል ማለት ነው። ስለዚህ እንደዛ አድርጋችሁ ኮን ይሄ ቱ ዳይሜንሽናል ሲሆን ኢንኮንሲደር በጥያቄ ሲሆን በደንብ ይገባችኋል። እሺ አር እሺ ሶሪ አር ኤፍ ማይነስ አር አይ ቪ አይ ቲ ፕላስ 1 ኦቨር 2 ኤ ቲ ስኩዌር እሺ አር ኤፍ ማይነስ አር አይ ምን ብለናል? ቅድም እዛ ፕሩፍ ያደረግነው በቱ ዳይሜንሽን ማምጣት ነው። ቪአይቲ ፕላስ 1 ኦቨር 2 ኤቲ ስኩዌር ብለናል። ስለዚህ ይችንን በቱ ዳይሜንሽን ዲስትሪቢዩት ታደርጓታለች። ስለዚህ ቼንጅ ኢን ኤክስ ያ ማለት ይሄኛው በቱ ዳይሜንሽን ሆነ ማለት ሁለት ዳይሜንሽን በኤክስ እና በዋይ። ስለዚህ ይሄ ቼንጅ ኢን ዋይ እና ቼንጅ ኢን ኤክስ አለ። ስለዚህ ቼንጅ ኢን ኤክስ ማለት ቢኤክስ አይቲ ፕላስ 1 ኦቨር 2 ኤኤክስ ቲ ስኩዌር ይሆናል ማለት ነው። እሺ ቼንጅ ኢን ዋይ ቢ ዋይ አይ ቲ ፕላስ 1 ኦቨር 2 ኤ ዋይ ቲ ስኩዌር። ስለዚህ አክሰሌሬሽን እንደተሰጠው ኮንሲደር ማድረግ ነው። ስለዚህ የዛሬው ቪዲዮ እንዳይረዝም በዚህ ብናቆም የተሻለ ይሆናል። ስለዚህ ቪዲዮውን እስከ መጨረሻው አይታችሁ ጥሩ ነገር ካገኛችሁበት ሳብስክራይብ፣ ላይክ እና ኮመንት አድርጉ። ኮመንት ግን ሲባል ምን እንዴት መስራት እንዳለብኝ፣ ምን ማስተካከል እንዳለብኝ፣ ይሄንን ብታስተካክልልን፣ ይሄንን ብትጨምርልን ብላችሁ ኮመንት ማድረግ ትችላላችሁ። እኔ ለማስተካከል ዝግጁ ነኝ። ለዛሬ ጨርሻለሁ። አመሰግናለሁ። መልካም ጊዜ።